እና ስለኝ ጥሪያችን አክብራችሁ ለመጣችሁት በሙሉ እንኳን ደህና መጣችሁ። Good morning and good afternoon wherever you are. ይሄ ፕሮግራም የተዘጋጀው በመግቢያ ቪዲዮ እንዳያችሁት ባለፉት ጥቂት ወራቶች ውስጥ የተከሰተውን ትልቅ ችግር በጋራ ለመፍታትና ለመረዳዳት በማሰብ ነው። ስሜ ግርማ ተፈራ ይባላል። የሰርጅን ነኝ። ዊስኮንሲን ነው፣ ዩኒቨርሲቲ ኦፍ ዊስኮንሲን ነው የምሰራው። ዛሬ የምናቀርበው ፕሮግራም በሄልዝኬር አላያንስ ፎር ኢትዮጵያ የሚል በተቋቋመ ድርጅት አማካኝነት ነው። ይህንን ፕሮግራም አብሮ እንዲቀናጅ ሊያደረጉልኝ እና ለረዱት ብዙ ሰዎች አሉ። ከነሱ ውስጥ ጥቂቶቹን አትሊስት አመስግኖ ማለፉ ኢምፖርታንት ስለሆነ በዛ ሊጀምርና ወደ ፕሮግራሙ እንገባለን። በጣም ከፍተኛ ምስጋና ለመስጠት የምፈልገው ይህንን በተለይ ኮንቴንቱን ክሬት በማድረግ እና ኮኦርዲኔት በማድረግ ዜና ተንሳይ ባልቻ፣ አናቤል ለካ እና ሃና ለካ ኮንትሪቢዩት አድርገዋል። ታንክ ዩ ቬሪ ማች። ዌብሳይቱን ደግሞ አስመልክቶ መሊከ ንጉሴ እና ልዑል ተክለስላሴ አሜዚንግ ኮንትሪቢዩሽን አድርገውልናል። ኢሜሎች መልሶ መላልሶ በመላክ በተለያየ እንዲደርሳችሁና መልእክቱ እንዲሰራጭ ያላደረጉት ደግሞ ለዶክተር አላዛር፣ ለዶክተር ቤተልሔም፣ ለዶክተር መነን፣ በመጨረሻም ደግሞ ቪዲዮ ኤዲት ላደረገው ለሲራክ ትልቅ ምስጋና በማቅረብ ፕሮግራሙን እንጀምራለን። ይህንን ፕሮግራም የምንጀምረው በዶክተር አብርሃም ትንሽ ገለጻ በማድረግ እና መክፈቻ ንግግር በማድረግ ነው። በዛውም ሄልዝኬር አላያንስን ማስተዋወቅ ብቻ ሳይሆን ዛሬ እዚህ ምን እንዳሰባሰበን እና ምን ለማድረግ እንደምንፈልግና ያለውን የዚህን የዌቢናሩንም ዓላማ ባጭሩ እንዲያስረዳን መድረኩን ለሱ እለቃለሁኝ። ዶክተር አብርሃም። እሺ ዶክተር ግርማ አመሰግናለሁ ስለጋበዝከኝ። እንኳን ደህና መጣችሁ እኔም እላለሁ። እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ በያላችሁበት ክቡር ኢትዮጵያኖች ለዚህ ለተቀደሰ ቀን እንኳን አደረሰን እላለሁ። እና አሁን ቅድም እንዳያችሁት ቪዲዮ ያሰባሰበን እንግዲህ ያ የምታዩት ነው። ይሄ ከመታየቱ በፊት the last 15-16 months ሁላችንም በየቤታችን ስንጨነቅ ነበር። የሚያስጨንቀን ነገር ድሮ ስንገናኝ አንተ እንዴት ነህ፣ ስራ እንዴት ነው፣ ቤተሰብ እንዴት ነው እያልን ልጆቻችንን ነበር የምንጠያየቀው። ያ ሁሉ ቀርቷል። አሁን የመጀመሪያው ጥያቄያችን ሀገራችን እንዴት ነች፣ ህዝባችን እንዴት ነው የሚለው እንዴት አድርገን
ህዝባችንን እንርዳ፣ ሀገራችንን እንርዳ የሚለው ላይ ነበር የምናተኩረው። ይሄ ሁሉ እያስጨነቀን እያለ በፒፕል ቱ ፒፕል ፎረም ላይ እነኚህ ሀሳቦች ወጡ። የተፈናቀሉ ብዙ ሰዎች አሉ። ሆስፒታሎች ብዙ ወድመዋል። ጤና ጣቢያዎች ወድመዋል። ምን ማድረግ ነው የምንፈልገው? ምን እናድርግ? ለምን ዙም ስብሰባ ተጠርቶ እዛ ላይ ንግግር አናደርግም? ሀሳቦችን አንለዋወጥም ተብሎ ይሄ እንግዲህ ኦገስት አካባቢ ነው የተጀመረው። በዛ ስብሰባ ላይ የተለያዩ ፕሮፌሽናሎች ነበሩ እና ታስክ ፎርሶች ተከፋፈልን። እኛም ደግሞ በፊልዳችን ሜዲካል ሚሽኑን ለማቋቋም ታስክ ተሰጥቶን ስራ ጀመርን ማለት ነው። እና ላይክ ማይንድድ የሆኑ ፊዚሽያኖችን ዶክተር ግርማን በሚያውቃቸው አንዳንድ ሰዎችን ተጠራርተን 11 ሆነን ኮሚቴውን ፈጥረን የመጀመሪያውን ስብሰባ ያደረግነው ኢንድ ኦፍ ኦገስት ላይ ነበር። እዛ ኢንድ ኦፍ ኦገስት ላይ ስብሰባ በምናደርግበት ጊዜ ኮሚትመንት ገባን ሁላችንም። ኮሚትመንታችን ደግሞ ምንድን ነው? ጓደኞቻችንን የምናውቃቸውን በሙሉ አሰባስበን ፍሩትፉል የሆነ ስራዎችን መስራት እንችላለን፣ እንለውጣችን እንችላለን ይችን ሀገር። እዛ ያሉት ጓደኞቻችን ኢትዮጵያን ሜዲካል ፕሮፌሽናልስን መርዳት እንችላለን። በምን አይነት እንርዳ ሲባል ለምን ጥያቄውን ሰርቬይ ሰርተን ለጓደኞቻችን አንልክም ተብሎ ተላከ። ቱ አወር ሰርፕራይዝ 90% ኦፍ ሬስፖንደንትስ የእኛን ሀሳብ የሚካፈሉ ሆነን አገኘናቸው። ያ ለእኛ በጣም ኢንከሬጂንግ ነበር። እንግዳውማ ታይም ቴብል ሁሉ አግኝተናል። ኔክስት መንዝ እኔ መሄድ እችላለሁ፣ የሚቀጥለው መንዝ እኔ መሄድ እችላለሁ። ይሄንን ስናደርግ እንግዲህ አሁን ሌላው እንትን ያስፈልገ ምንድን ነው? ኦኬ ገንዘብ ያስፈልጋል። ለዚህ ገንዘብ ደግሞ እንዴት አድርግ እኛ ራሳችን እንግዳው ምሳሌ መሆን አለብን ለዛ ብለን ፕሌጅ አደረግን። በየወሩ እያንዳንዱ ሜዲካል ሚሽን በሚሄድበት ጊዜ 1 ሚሊዮን የሚያወጣ እቃ ሰፕላይ ከዚህም ቢሆን ከኢትዮጵያ ገዝተን ይዘን መሄድ አለብን። ያንን ለማድረግ ደግሞ እኛ 11ዳችን ማዋጣት እንችላለን። እናዋጣ ብለን ኢሚዲየትሊ ወደ 30 ሺህ ብር አዋጣን ማለት ነው። ይሄ ከራሳችን ነው። ሌላው ደግሞ በምንሄድበት ጊዜ የምንችለው ከኢንስቲትዩሽናችንም ጠይቀንም ቢሆን ከራሳችንም አዋጥተን ቢሆን መሳሪያዎችን ገዝተን ይዘን እንሂድ በሚል በዛ ተስማምተን፣ ግን ዶኔሽን በምንጠይቅበት ጊዜ ክሊርሊ ለሁሉም አንደርስታንድ እንዲያደርጉት እኛ 5 ሳንቲም ከዶኔት ከሚደረገው ገንዘብ ላይ ሌላ ነገር እንደማይውል፣ ይሄ ስንሄድ ኤርፌራችን፣ ትራንስፖርታችን፣ በአጠቃላይ ሁሉንም ነገር ራሳችን ከበር አድርገን እንሄዳለን ብሎ በመስማማት የመጀመሪያው ሚሽን በጎንደር ሆስፒታል ተጀምሯል። ያንንም እንግዲህ ወደፊት ትሰሙታላችሁ አሁን በፕሬዘንቴሽናችን ላይ። ሌሎችም ሚሽኖችን እስከ ኦክቶበር ጀምሮ እስካሁን ድረስ ኤቭሪ መንት ሰዎች እየላክን እየተሰራ ነው ያለ። በእውነቱ ሄዳችሁ በምታዩበት ጊዜና የምትሰሙትና የምታዩት የተለያየ ነገር ነው። የተፈናቀሉ ሰዎች ብዙ አሉ። መፈናቀል ችግር ነው። መፈናቀል የጤና ችግር ያመጣል። መፈናቀል የኢኮኖሚ ችግር ያመጣል። ብዙ ነገሮችን እንትን ይላል። ግን ተፈናቅሎ ሰው ቤት ባይኖረው በድንኳን መኖር ይችላል። ግን ጤና ድርጅቶች ከሌሉ በምን ይታከማል? ጤና ለማንኛውም ነገር የሚያስፈልገው ይሄ ነው። ለዚህም ነው እኛ እዚህ ያለን ኢትዮጵያኖች በዛች ሀገር ውስጥ አልፈን እዚህ መጣን። መረዳዳት ይኖርብናል። ፕሊዝ ጆይን አስ። እናውቃለን የተለያዩ ድርጅቶች የተለያዩ ግሩፖች ተፈጥረን እየሰራን ነው። ሁሉም ኢትዮጵያዊ for the last 3 years ገንዘቡን ወደኋላ ላይ እየሰጠ ነው። ግን ማድረግ የሚያስፈልገን አንድ ላይ መቀናጀት አለብን። ፕሊዝ ካም ዊዝ አስ። በፒፕል ቱ ፒፕል ስር የተመሰረተው ይሄ ሄልዝ ኬር አላያንስ የሚባለው ግሩፕ ሌሎቻችሁንም እንጋብዛችኋለን። እኛም ወደ እናንተ እንምጣ፣ እናንተም ወደኛ ነው። አንድ ላይ ሆነን በህብረት ስንሰራው ነው። ድር ቢያብር አንበሳ ያስር ይባላል አይደለም? እንደዛ እናድርገው። ኢንዲቪጁዋሊ የምናደርጋቸው ነገሮች ምናልባት ሊያስደስቱን ይችላል ይሆናል፣ ለውጥም ለትንሹ ሊያመጣው ይችላል። አሁን ግን ማግኒቲዩዱ ከፍተኛ ስለሆነ አንድ ላይ ሆነን ብንሰራ፣ አንድ ላይ ሆነን ብንተባበር ትልቅ ነገር ልንለውጥ እንችላለን። አሁን ከመጀመሪያ እሳቱን እያጠፋን ነበር። ያ እሳት ይጠፍቷል። አሁን ደግሞ
ወደ ሪከቨሪው ምን ማድረግ አለብን የሚለውን እቅድ ይዘን እየተንቀሳቀስን ያለነው። እዚህ በዌቢናር ላይ የምትሰሙት አለ። የተለያየ ሆስፒታሎችን አሁን ተንታ ሆስፒታልን እኛ የዚህ ሄልዝ ኬር አላያንስ ፒፕል ቱ ፒፕል ወስደን ለማቋቋም አትሊስት መጀመሪያ የነበሩበት ደረጃ ላይ ለማድረስ እናንተን በማመን ተቀብለናል እና ከኛ ጋር እንድትሆኑ እንጠይቃለን። አመሰግናለሁ። ታንክ ዩ ዶክተር አብርሃም ታንክ ዩ ሶ ማች። እንግዲህ በሚቀጥሉት የአጀንዳ አይተሞች በመጀመሪያ የምንሰማው እስካሁን ድረስ ምን ተሰራ የሚለውን አጠር አድርገን ዶክተር ጌትነት ያቀርብልናል። ከዛ ቀጥሎ ደግሞ ባለፉት ጥቂት ወራቶች ተመላልሰው በመሄድ ስራ የሰሩና እቃዎቹን ያደረሱ ደግሞ ትንሽ ስቶሪ ይነግሩናል። በዛ መልኩ እንቀጥላለን። ስለዚህ አሁን የምጋብዘው ዶክተር ጌትነትን ይሆናል። ዶክተር ጌትነት ራስን አስተዋውቅና እስቲ ሄልዝ ኬር አላያንስ ደግሞ ያደረጋቸውን አክቲቪቲዎችን ባጭሩ ብትገልጽልን። እሺ፣ አመሰግናለሁ ዶክተር ግርማ። ይሰማል? ይሰማል በደንብ። ሁላችሁም እንኳን ደህና መጣችሁ። እንግዲህ እግዚአብሔር ይባርካችሁ። እዚህ ጋር ጊዜያችሁን ሰውታችሁ አብራችሁ ለማዳመጥና ለማገዝ ስለመጣችሁ እጅግ እናመሰግናለን። እኔ ጌትነት አበበ እባላለሁ። I'm a primary care physician and emergency physician living in the coldest capital city of the world, Ottawa. On your surprise, we're at minus 21 degrees Celsius, and you can be jealous about the temperature. So, እዛ ነው ያለሁት። አሁንም ትንሽ ስራ ላይ ነኝ። ለማንኛውም ፓወርፖይንት ስላይዶች አሉ ማቀርባቸው፣ እነሱ ነው ሼር የማደርገው። አብዛኛውን ዶክተር አብርሃም ጨርሶታል የማቀርበውን። ለማንኛውም አጠር አድርጌ እሄድበታለሁ። ፕሬዘንቴሽን ሞድ አድርገው። ኦኬ፣ ፕሬዘንቴሽን ሞድ እና አልደረሰም አንተ ጋር አይታይም? Okay. I'm going to do it. How about now? Can you see it? That's great. Yeah. እንግዲህ ይሄ ስላይድ 3-4 ስላይዶች ናቸው። ሄልዝ ኬር አላያንስ ፎር ኢትዮጵያ ዶክተር አብርሃም እንደተናገረው it was established by Ethiopian diaspora healthcare professionals. Mainly to provide medical support and attempt to fill the gap. ያም ጋፕ ሁሌም ያለ ቢሆንም the worst has happened because of the number of displaced people and injured. ይህንን ኢኒሽቲቭ ተወስዶ ነው we started doing this job since October, at least as a missionaries. And we did actually hand delivered medical equipment and supplies on the ground, and also we did some voluntary work as well with the health professionals in Ethiopia. ቅድም ዶክተር አብርሃም እንዳለው the medical missionaries travel by covering their own costs. All the money collected is actually meant for supporting the people on the ground in Ethiopia. What did we do so far? Again, to summarize, Dr. Abraham Ndalo, so far we have been collecting money from 11 members, $20,000 at least a month since October. Members continue still to contribute monthly. I'm pretty sure you're going to hear some contributions today as well. We also fundraised about 80,000 USD in December in collaboration with the P2P. We actually get funded from the Ethio-Canadian Network of Advocacy and Support, ICNAS, 31,000 American dollars. And also we received in donations and supplies valued around $180,000 USD. Which amounts to almost 340,000 USD in about 3-4 months, which is a great contribution. It's a great support to the country, as you know. And we hope to do better than this, and I hope you will join us in this call today. What else did we do so far? We have reached out to healthcare professionals by using SurveyMonkey. Most of you here today are probably part of that group who have received our email through the coordinators here today. And again, what we did was we procured from the collected money medical equipment and supplies locally in Ethiopia. There were like companies like Droga Pharma, Afri Pharma were used in most cases. And as well, we have imported medical supplies during our mission trips, complying with the rules of the Ministry of Health and FDA.
We have traveled to many different places in Ethiopia, and I myself have returned by last month. The trips, as mentioned earlier by Dr. Abraham, included Gondar College of Medical Sciences, and then followed by Bahar Dar Hospital. Bahar Dar Hospital both Falaga Hewat as well as the other big hospital now, which is named, I think, Tababagion Hospital. And we went to Debre Zayed Hospital, Armed Forces Bisheftu, Air Force Hospital, also the Armed Forces General Hospital in Addis Ababa, and the Millennium Hospital in Addis Ababa as well. Again, mainly supporting the injured soldiers in there. We did also had a mission trip to Debra Brahan Hospital. I think some of the participants may be joining us today from there too. And what else did we do since the establishment of the Healthcare Alliance for Ethiopia? We did bring together and unified additional volunteer medical groups of Ethiopian origin and Ethiopian diasporas, which has actually made a great impact. And one of them is actually Doctors for Ethiopia that have been pioneers and really has made a great effort in creating this forum today. So what are the next steps we like to do? Well, through the recommendation of the Minister of Health, we are now partnered with Tenta Hospital. A hospital is about 70 kilometers away from Desi. I mean, the images that you have seen are probably descriptive, and I have an image besides the PowerPoint, as you may see. That's just a piece of the iceberg of the damage done in the country by TPLF, unfortunately. And rebuilding this country and building this healthcare system will take a long journey, and our contribution remains critical. And also, we hope we'll pass this Tenta hospital and we'll go further to support more healthcare systems in the country. Our mission will also focus on medical care, but it's important to also build things outside the healthcare system, which I think there are many more organizations, including P2P. We would like to actually, if once we pass this step of rebuilding, elevating the standard of healthcare in Ethiopia through education, knowledge, and bringing our country towards the latest medical technology is our dream and plan, and expand and develop the healthcare system in collaboration with the Minister of Health and directly with local healthcare facilities. Now, just to end up this talk, how could you help? First of all, again, thanks for coming here today. And indeed, that's the start of the help. Listening to us and sharing the problem is one of the biggest things to begin the support. And I think one thing is important here. I'd like to pass the message to. The Ethiopian political sphere is quite evolving and very difficult to tie up at any time soon. But our goal should not be there. Our goal is to provide support to the people on the ground who needs us the most, no matter whatever the political situation would be. And I think if we understand on that critical point, we can help. And this is time for you again to join us for donations or volunteering. And we call upon this. Donations can be done monthly or a lump sum. Okay, and I think I will end up the speech. Thank you everyone for listening. Thank you, Dr. Getinet. And if you can unshare your screen, as we move along to the next session, what I would like to call your attention is to a couple of things. One is that you can use the chat part or the chat function to put forward your questions, whatever you may have. I also saw that the donation link is also written in the chat section, so just feel free to use it. I just want to, just reiterate what Dr. Getinet said, particularly from, health being a non-political thing. So, politics is clearly a thing that can divide everybody, but health doesn't divide, it affects everyone. And so I really do think we have to look at
what we are trying to provide here from healthcare perspective as something really apolitical, and seeing people who can survive, die from basic lack of not being able to do a parasitology test, or a hemoglobin hematocrit is really painful. And so I really do think we all need to join hands in there. And I really would be happy to lead by doing some pledging, because I know the inner circle of us, we have been doing this for months now, but I'm just here to also say, probably for the next 10 months, I'm going to do $1,000 a month, like we have been doing so far. And so I would hope others will also join us. I want to now pivot to one thing, which is the volunteers. So volunteers are those who have been on the ground and have done amazing amount of work, and we are going to start hearing from them. So if Dr. Tella, Dr. Elias, our nurses, Sarah, Hannah, and I don't think Bethlehem is on the call, but Dr. Buruk, anesthesiologist, have been on the ground and have done a lot of work. So I'll just maybe get started with, in no particular order, but have some reflections of how, to, of course, introduce themselves, but also tell us a little bit about the work they have done, and thoughts they have that they may want to share with you all, so that you can hopefully be inspired and want to do the same. So remember, we are trying to not only provide to build the infrastructure, but we really believe that we have to also be on the ground and working with them to move things forward. So I will start with Dr. Elias, if you don't mind telling us a little bit. In the meantime, I'm going to share the screen and run some slideshows that will show you some of the activities that were captured in pictures. So Dr. Elias, please go ahead. Thank you, Dr. Girma. እኔ የሄድኩት ኤልያስ እባላለሁ። በነገራችን ላይ የሄልዝኬር አላያንስ ጋር ከጀመርኩት ውስጥ አንድ ላይ ነኝ። እኔ የሄድኩት ላስት ማንዝ ነው። as part of our mission, ያው ዶክተር ግርማም ዶክተር አብርሃምም እንዳለው ቮለንቲር ማድረግ ነውና ሄዶ መስራት በሚለው ስንሄድም ደግሞ ቃም ይዘን ነው። እኔ ይዤ ሄድኩት የኦርቶፔዲክ ዶኔሽኖችን፣ ሴንትራል ላይን አክሰሶችን ጨምሮ የአይሲዩ እቃዎችን ነው ይዤ ሄድኩት። እና ትልቁ ስራ ያደረኩት የነበረው በአካል ሆኖ ቮለንቲር ማድረግ የሚለው ላይ ስለነበረ ራሴን ጦር ኃይሎች ሆስፒታል ውስጥ ካሉት የአይሲዩ ቲሞች ጋር አስተዋውቄ እዛው ነው ለ2 ሳምንት ያገለገልኩት። እና ምንድነው ያደረግነው እቃዎቹን ይዘን ዶኔት ከማድረግም በላይ ከዛ ከነበሩ ጓደኞቻችን ጋር ጎብኝተን ኢንጁሪዎቹን አይተን ከሌላም ግሩፖች ጋር ጆይን ካደረጉን ጋር ማክሲሎፌሻል ኢኩዊፕመንት ሰፕላይስም ይዘው የመጡ ጓደኞቻችን ነበሩ። እነሱንም ዶኔት አድርገን እዛ እንግዲህ ያው የወታደሩ ነው ያለውና በሽተኛው እሱን ማከም ራሱ ትልቅ ሳቲስፋክሽን ነው። ያው ኒዱ ከፍተኛም ቢሆን ሁሉም ሰው ኮንትሪቢዩት ማድረግ እንደሚችል ነው ያየሁት። ፈቃደኛ እስከሆኑ ፈቃድ ብቻ ነው የሚያስፈልገው። ፈቃድና ታይም ካለ እዛ ያለው ኒድ ከፍተኛ ነውና እሱን አንደኛ የተረዳሁት። ሌላው ደግሞ ያደረግነው ምንድነው ከቲሙ ጋር ተገናኝተን ሌሎቹንም ወታደሮቹንና ሆስፒታሎቹን መጎብኘትና ዶኔት ማድረግ ነው። ከዛ ውስጥ ካረግነው ውስጥ አንደኛው የሚሊኒየም ሆል ያለው ትራውማ ሴንተሩን ነው። ከዛም ከዚህ በፊት የመጡ እቃዎች ያልተሰጧቸው ነበሩ። እሱንም ዶኔት አደረግን። ኒዳቸውንም አሰስ አደረግን።
አንድ ሁለት ጊዜ ደግሞ ቢሾፍቱም ደግሞ ያለው ኮምፕሬሄንሲቭ ሆስፒታል የወታደሮች የሚታከሙበት አለ እዛም ሄድን ለዛም ዕቃ ይዘን የመጣነው ነበር እሱንም ዶኔት አደረግን እዛ አክቹአሊ የጦር ኃይሎች ሆስፒታል ኃላፊዎች መልሰው እንድንጎበኝ ይፈልጉ ስለነበር እንደገና ቲማችንን ሚዘን እንደገና ጎብኝተናቸው ሌሎች ሞር ዶኔሽንስ ሰጠን እንደተመለስነው እኛው ደግሞ ያደረግነው ከካናዳ ከመጣው ቲም እና ጓደኞቻችን ጋር በመሆን ሹር እነሱ ሜንሽን ያደርጉታል ደብረ ብርሃንም ሄደን ነበር ደብረ ብርሃንም ጉዟችን ላይ እዛም ይዘን የመጣው የኦርቶፔዲክ ሰፕላዮች እና ሌሎችም ሰፕላዮች ጓደኞቼ ይገልጹታል እሱንም ዶኔት አድርገን ጎብኝተን ነው የመጣ ነው እና ጓደኞቼ እንዳሉት ያው ስራችን እኛ አንደኛ ቮለንተሪዝም ማስፋፋት ነው ሁለተኛ ደግሞ ጊዜያችን መስጠት ነው ሶስተኛ ደግሞ ገንዘብ መስጠት የሚለው ላይ ከዚህ በፊትም እንደምናደርገው እኔም ፐርሰናል ኮሚትመንት በየወሩ ከ500 እስከ $1000 በሚል ለሚቀጥለው 10 ወር እስከ ዓመት ድረስ ውስጥ ለመስጠት ነው ቃል የገባ ነው እሱንም እንቀጥላለን በጣም አመሰግናለሁ እንግዲህ Thank you. በዚሁ ላይ እቺን አጭር ቪዲዮ እንትልበልና ተላ በተዘጋጅ ምክንያቱም እዚህኛው ቪዲዮ ላይ ያንተም ድምጽ ስላለ በዛው ምናልባት ያንተን ሪፍሌክሽን ማሰማት ትችላለህ ብዬ ነው So let's listen to this first. Okay. You don't mind አይደለም እንትና ስቶርህን warehouse-ን ማሳያቸው ነበር እና almost everything አለ Okay. እነዚህ አሁን ኢንዲቪጁዋል እቃዎች ናቸው እነዚህ አሁን ሰርጀሪ ላይ ሬትራክተሮች ነው ሲፈልጓቸው ኢንዲቪጁዋሊ ያሉትን እቃዎች ማቅረብ እንችላለን ኦኬ እንትን አለ እንደዚህ by the way So I think the message is clear here. ቮለንቲሮቹ እንደምታዩት የሚወስዱትን ገንዘብ ያሰባሰቡትን ገንዘብ እዛም ሎካሊ እቃ በመግዛት ይጠቀሙበታል እና I think Dr. Tella ካለ unmute አድርግና you can maybe elaborate further. Thank you. እሺ thank you Dr. ግርማ ይሰማል አይደለም ይሰማል በደንብ እሺ በመጀመሪያ ደረጃ ጥሪያችንን አክብራችሁ ለተገኛችሁት ፓርቲሲፓንት ምስጋናዬን ላቀርብ ፈልጋለሁ ስሜተር ላይ ይባላል I'm a general trauma surgeon and a surgical intensivist ነኝ ያለሁት ቨርጂኒያ ነው and I'm one of the founders of the Healthcare Alliance for Ethiopia እና ይሄ ከተጀመረ ጀምሮ ዶክተር አብርሃም ዶክተር ግርማ ዶክተር ኤልያስ ጌትነትም ተናግረውታልና መድገም የማያስፈልግም እኔ እዚህ ሚሽን ላይ ፓርቲሲፔት ያደረኩት ሁለተኛው ሚሽን ላይ ነው ሁለተኛው ሚሽን ኮንዳክትድ የሆነው beginning of the first 3 weeks of December ነው እና በዛ ሰዓት ቪዚት ያደረግናቸው የኛ ቲም ሁለተኛው ቲም ቪዚት ያደረገው 3 ቦታዎችን ነው አንደኛ መጀመሪያ የሄድንበት ቦታ ባህር ዳር ጥበበጊም ስፔሻላይዝድ ሆስፒታል ነው ሁለተኛ የሄድንበት ቦታ ደብረ ብርሃን ሆስፒታል ነው እና መጨረሻ ላይ ፎከስ ያደረግነው the newly created Millennium Trauma Center ነው እና overall የኔ ኤክስፒሪየንስ ስትራክ ያርጉኝ a couple of staff አለ ከኔ ከመሰራ ፕሮፌሽን አንፃር ያየኋቸው አንድ ሶስት ነገሮች አሉ በመጀመሪያ ደረጃ ያየሁት ነገር ትንሽ እንትን ያደረገኝ ዊትነስ ያደረኩት the lack of resource ነው in every aspect of medical care ነው እና when it comes to management of injured trauma patient የመጀመሪያው ትልቁ ነገር ኦብዘርቭ ያደረግነው is no minimum resource የለም in terms of evacuation triage and the transportation of the wounded soldier to a healthcare facility conceptu አለ አይዲያው አለ by Ministry of Health outline የሆነ models አይነት ነገሮች አሉ ግን ሪሶርስ የለም ሪሶርስ ስል
ትሬንድ የሆኑ ኢኤምኤስ ፓራሜዲክስ የሉም ትራንስፖርቴሽን የለም ከዋር ዞን ወደ ትሪትመንት ፋሲሊቲ ጆርኒው is very long ነው golden hour of ትራውማ ማኔጅመንት የሚባለው ነገር ምንም ነን ኤግዚስተንት ነው እና ብዙ ጊዜ የቆሰሉ ቁስለኞች ሄልዝ ኬር ፋሲሊቲዎችን ሪች የሚያደርጉት takes about 4-5 days ነው እና the first golden hour ላይ ሰርቫይቭ ማድረጉ የሚችሉ wounded soldiers እዛው ጦር ሜዳ ላይ ነው የሚቀሩት ማለት ነው ይሄ አንድ ትልቅ ነገር ነው እና ይሄ ትራንስሌት የሚያደርገው ወደፊት ይሄ ግሩፕ in collaboration with the Ministry of Health ይሄንን triage እና evacuation system develop ማድረግ ነው in terms of resource allocate በማድረግ ambulance training of EMS paramedics የመሳሰሉትን በማድረግ ነው ሌላ ያየሁት ነገር እኛ በሄድንበት ጊዜ the beginning of the war አካባቢ ስለነበረ ፎከሱን ብዙ injured soldiers ላይ ስለነበረ ያየነው ነገር ምንድነው lack of medical equipment ነው አብዛኛው wounded የነበረው አብዛኛው ኬር ኒድ የሚያስፈልግ የነበረው orthopedics type of injury ነው እነሱ ናቸው ሰርቫይቭ ማድረግ የሚችሉ የነበረው 4-5 ቀን እና there were extreme need and lack of orthopedic equipment especially external fixator and sometimes internal fixation like intramedullary nailing የመሳሰሉ ነገር በጣም extreme need ነበሩና as a result of this አብዛኛው በሽተኛ in suboptimal way ነው ማኔጅ ይደረግ የነበረው traction system ፒክቸሮች አሉ ወደፊት ምናምን ሼር ምናደርጋቸው ከእናንተ ጋር እና በሄድንበት ጊዜ ያደረግነው ነገር ምንድነው ይሄንን ከመሄዳችን በፊት ከባለሙያዎች ኢትዮጵያ ካሉ ባለሙያዎች ጋር ተነጋግረን ነበርና ትንሽ ሰርቬይ አድርገን ነበር እና ለባህር ዳር ስፔሻላይዝድ ጥበበጊዮን እና ለደብረ ብርሃን ሆስፒታል I think 1.5 million ኢትዮጵያ ብር worth የሚያደርግ external fixated donate አድርገናል እና we subsequently ሶስተኛ ሚሽን ላይ አይተናል እኛ ኢኩዊፕመንቶች እንደረዱ ማለት ነው ይሄንንም awareness ለተለያዩ ሜዲካል ግሩፖችም ኮሙኒኬት አድርገን ነበርና at the end ለምሳሌ ሶስተኛው ሚሽን ላይ ሚሊኒየም ትራውማ ሴንተር ለምሳሌ ፉሊ እንደነበረ ነው የሰማነው equipped እንደነበረ ነው የሰማነው as a result of this effort that we're doing በሶስተኛ ደረጃ ያየሁት ነገርና ዊትነስ ያደረኩት ምንድነው rehabilitation ነው እና rehabilitation treated የሆኑት soldiers treated የሆኑ በሽተኞች እና ነገር rehab የሚባለው ነገር በጣም ችግር ነው both in terms of facility treated ካደረጉ በኋላ የሚሄዱበት rehabilitate የሚደረጉት facility በጣም አስቸጋሪ ነው የለም ትሬንድ የሚሆን ማንፓወርም አላየንም አልነበረም ወይም በጣም ችግር ነው በሌላ መንገድ ፖዚቲቭ ኢምፕሬሽን ያየሁት ኦቨርኦል በእኛ ትሪፕ ላይ ትንሽ ሆፕ የሚሰጠን ለሁላችንም አንዱ ነገር ምንድነው በአሁኑ ሰዓት ኢትዮጵያ ውስጥ ሬላቲቭሊ ጉድ አማውንት ኦፍ ትሬንድ የሆኑ ፊዚሻኖች አሉ in terms of surgical subspecialty እና በሌሎችም ስፔሻሊቲ ግን ትልልቆቹ ሆስፒታሎች ሪፈራል የሚባሉት ሆስፒታሎች adequate number of trained physicians አላቸው ግን ትልቁ ችግር እሱ ሳይሆን የሚሰሩበት ነገር የላቸው just ቁጭ ብለው wait and see አይነት ነገር ነው ያለው ምንም ኢኩዊፕመንት የለም እሱን ኦብዘርቭ አድርገናል ሁለተኛ ነገር ደግሞ ያየነው ትንሽ ደስ የሚያሰኘው ነገር ያየነው ግራውንድ ላይ ያሉት ኢትዮጵያን ሄልዝ ኬር ፕሮፌሽናሎች ሐኪሞች ነርሶች ያላቸው ስፒሪት ያላቸው ዴዲኬሽን እና ዲቮሽን ነው it's absolutely amazing የሆነ ነው especially ደብረ ብርሃን ሆስፒታል እና ሚሊኒየም ትራውማ ሴንተር ሲያየነው ነገር በጣም ኢንስፓየር የሚያደርግ ነው ነገር ነው ያየነው ደብረ ብርሃን ሆስፒታል ውስጥ ቱር አድርገናል ዶክተር ፍሳና ዶክተር ዳግም ጋር ያሳዩን ነገር በጣም አሜዚንግ የሆነ ስራ ነበር እየሰሩ የነበሩት
ሆስፒታሉ about 100 plus ቤድ የሆነ ሆስፒታል ነው። ሪፈራል ሆስፒታል ነው እና ሰርቭ የሚያደርገው ወደ 3 ሚሊዮን አካባቢ ፖፑሌሽን ነው እና ወሎ ላይ ምስራቅ ወሎ ላይ ሆስፒታሎቹ ሉትድ ሲሆኑ ዲስትሮይድ ሲሆኑ ያደረጉት ነገር ደብረ ብርሃን ሆስፒታል ሜዲካል ሃብ ሆኖ ነበር ይሰራ የነበረው። በግቢ ውስጥ የተለያዩ ትልልቅ ቴንቶችን ክሬት አድርጎ ከወሎ የተፈናቀሉት ሐኪሞችና ነርሶችን እዛ አድርጎ በቴንት ውስጥ የሚሰሩት የነበረው ሕክምና is very inspiring የሆነ ነገር ነው። ሌላ ያየሁት በጣም ኢንስፓየር የሚያደርገው ነገር በትሪፓችን ላይ ሚሊኒየም ትራውማ ሴንተር ነው። የሚሊኒየም የምታውቁት ኮንቬንሽን ሴንተር አይነት ነገር ነበር። እሱን በሾርት ታይም ወደ ሜዲካል ሴንተር ኮንቨርት ተደርጎ 24/7 ነን ስታፕ በጣም ብዙ ስራ እየሰሩበት ነው ያለው። 700 ቤድ አላቸው። ሊሚትድ አማውንት ኦፍ ፊዚሽያን ያላቸው ግን they work 24/7 እኛ በደረስንበት ጊዜ ሴነር was about 3 weeks old ነበርና በ3 ሳምንት ውስጥ they have performed over 370 operative intervention እና amazing የሆነ ነገር ነው ያየነው። እና በአጠቃላይ ያየነው ነገር ኦብዘርቭ ያደረኩት እና ኢምፕሬስ ያደረገኝ ነገር በጣም ታሌንትድ የሆኑ ሃርድ ወርኪንግ ዴዲኬትድ የሆኑ ሜዲካል ፕሮፌሽናልስ አሉን ኢትዮጵያ ውስጥ ሐኪሞች፣ ነርሶች ግን የሚሰሩበት ነገር የለም እና they need our help። በአሁኑ ሰዓት አኪዩት ፌዙ ትንሽ ፓስ እያደረገ ነውና እነዚህ ዲስትሮይድ የሆኑትን ሉትድ የሆኑትን ሆስፒታሎች ሪስቶር ለማድረግ ነው አላማችን። ቀደም ብሎ በፓናሊስቶችም እንደተገለጸው ቴንታ ሆስፒታልን አዶፕት አድርገናል እንደ ልጃችን እና እሱ ሪስቶር ለማድረግ ፕላን አለን። እንደተናገሩትም ቀደም ብለው ዶክተር አብርሃም ዶክተር ግርማ ኮሚት አድርገናል። የኛ ግሩፕ ውስጥ በየወሩ የተወሰነ አማውንት ዶኔት ለማድረግ ሎንግ ተርም ዋን ታይም ዶኔሽን ብቻ ሳይሆን ሎንግ ተርም መንዝሊ ኤኒዌር ቢትዊን 500 to 1000 ሁላችንም ዶኔት እያደረግን ነው እና ብቻችንን አንችልም ይሄን ነገር ማድረግ እና we need your help እና ጆይን እንድታደርጉን እና ሎንግ ተርም the long term journey contribute ከኛ ጋር ብታደርጉ ፈቃዳችሁን ነው የምንጠይቀው። ይሄንን ነው ኢንኮሬጅ ማድረጋችሁ። Thank you Dr. Trella አመሰግናለሁኝ። You know there's a lot of work to do እና በእንደዚህ በአንድ ሰዓት ተኩል ዌቢናር ሁሉን ነገር ለማስረዳትም ይከብዳል። I think በተለይ ሄልዝ ኬር ውስጥ ላላችሁ በተቻለ መጠን እንደው ሄዶም ማየት የሚቻልበት አጋጣሚ ካለ ያንን ከኛ ጋር ሆናችሁ ብትጠቀሙና ብታደርጉ ጥሩ ይመስለኛል። In the meantime, please take a look at in the chat session where የፕሌጅ ማድረጊያውም በተኖች ስላሉ ኮንትሪቢዩሽኖቹን ቀጥታ 100% እዚህ ላይ የሚውል ስለሆነ you know every dollar counts and helps. What you all should know is also volunteers በሚሄዱበት ጊዜ that's extra cost to the volunteers actually. በዚህ በሚሰበሰበው ገንዘብ አይደለም ትራንስፖርቴሽን የሚከፈለው። everybody pays their way there and እዛ መቆያቸውንም ሁሉን ነገርና I can guarantee you this is actually money well spent. Just to give you a different perspective, ኢትዮጵያ ውስጥ ያሉ ሰራተኞች በሙሉ የአንድ ወር ደሞዛቸውን የሰጡት። Imagine in that country where you know the last 3 years has been really miserable in so many ways. ከዋጋ ውድነት ከኑሮ ውድነት I mean you name it. እና I think we can do better and we can really help more and we really would like to see you pledging and supporting and joining hands. The next I don't see Dr. Buruk on this panel, and Dr. Buruk, if you are there, you can raise your hands, but I'm going to jump to our 2 nurses who have been actually also on the mission trips, and I'll start with Sister Sarah Garold. And Sister, can you reflect on your trip, where you were, and introduce yourself, please? Okay.
ሳራ ገብረወልድ እባላለሁ። ሰርጂካል ነርስ ነኝ። አሁን የሚሰራው ለኤስኤ ዳላስ ቴክሳስ ውስጥ ነው። እኔ በሶስተኛ ዙር ከሄዱ ቲሞች ጋር ነው ወደ ኢትዮጵያ የሄድኩት። መጀመሪያ የሄድኩት ወደ ሴንት ፖል ሜዲካል ሆስፒታል የሚሌኒየም አዳራሽ ውስጥ የተሰራው ውስጥ ነው የሄድኩት። እዛ ሲሄድ ከዚህ ዳላስ እና አካባቢ ካሉት የሄልዝ ፕሮፌሽናሎች የሰበሰቧቸው ሜዲካል ሰፕላዮች ነበሩ። እነሱን ለመስጠት ነበር እዛ የሄድኩት። እዛ ሲስተር ንጋትን አግኝቼ ከእሷ ጋር ገለጻ አድርጋልኛለች። እሷና ዶክተር አቤል የሚሊኒየም ሴንተር ዳይሬክተር እና ያመጣሁትን እቃዎች አስረክቤያለሁ። የመጀመሪያው ቀን በዛ ነው ያለፈው እቃውን በመስጠት እና ሆስፒታሉን ጠቅላላ በመጎብኘት። በሁለተኛው ቀን ሲሄድ ግን ያው ስክራቢን ለብሼ ለመስራት ነበር የሄድኩት። ሰርጂካል ነርስ ስለሆንኩ ቀጥታ የሄድኩት ወደ ኦፕሬቲንግ ሩም ውስጥ ነው። እዛ ውስጥ ሄድኩኝ። ኢትስ ዲፍረንት። እኔ መጀመሪያ ነርስ የሰራሁት እዚህ ሀገር ስለሆነ የኢትዮጵያ የነርስ እና የሆስፒታል ስራዎች እንዴት እንደሆኑ ስለማላውቅ አይ ዋዝ ሾክድ። ብዙ የሚያሳዝኑ ነገሮች አይቻለሁ። ምክንያቱም ፕሪቪየስ ኤክስፒሪየንስ ስለሌለኝ ኢትዮጵያ ውስጥ ሄልስኬር ውስጥ ማለት በጣም ደስ የሚለው ግን ባላቸው ነገር they try to make it work ባላቸው ነገር። ለምሳሌ እንትን ውስጥ መጀመሪያ የገባሁት እንትን ውስጥ ምንድን ነው ኮንታም የሚደረግበት ውስጥ እቃዎች ሰርጀሪ ከተሰሩ በኋላ ኢንስትሩመንቶች እንዴት እንደሚያጸዱ፣ እንዴት ስትራላይዝ እንደሚያደርጉ፣ እንዴት ራፕ እንደሚያደርጉ እና እዛ የተረዳሁት ነገር ቢኖር አንድ ኢንስትሩመንት ስትራላይዝ መደረግ የሚችለው ይደረጋል። ግን እነዚህ ዩዝ ኤንድ ትሮ የሆኑት ላይ ሰክሽን ቲዩቢንግ፣ ቦቢ ላይክ ኮተሪዎች እና አናስቲዚያ ሰርኪቶች they reuse it several times. Not the way they clean it እና ደግሞ አጥበው ልክ እኛ ሀገር ልብስ ታጥቦ እንደሚሰጣው እንደሱ ቲዩቦቹን ያሰጡታል፣ ይሰጡታል እና ምን ያህል ክሊን እንደሚሆኑ አላውቅም። ብቻ በዛ መንገድ ነው ሪዩዝ የሚያደርጉት አጌን እንዳገኝ እና የአሰራር ትንሽ ሻክ አድርጎኛል። ከዛ ወደ ውስጥ ገብቻለሁ፣ ወደ ሰርጀሪ ሩሞች ውስጥ ገብቻለሁ። ሰርጀሪ ሩሙ ያው ሚሊኒየም ሴንተር ላይ አዳራሽ ነበር፣ ኮንቬንሽን ሴንተር ነበር። they turned it to the hospital, so they made 6 የተለያዩ ኦአሮች ለመስራት ሞክረዋል እና ከፋፍለው ነው በካርድ ቦርዶች ነው ከፋፍለው የሰሩት። አንዱ ሰርጀሪ ክፍል ውስጥ ለምሳሌ 2 የኦአር ቤዶች ይኖሩና ሁለቱ ቤዶች የተለያየ ፔሻንት ይኖራል። እዛ ላይ በጣም ስትራክ ያደረገኝ ነገር በዚህኛው ሳይድ ኢንፌክትድ የሆነ ሰርጀሪ ይሰራሉ፣ በዚህኛው ሳይድ ደግሞ ክሊን የሆነ ሰርጀሪ ይሰራሉ። ዋይ ዩ ዱ ዛት? ለምንድን ነው ይሄንን የምታደርጉት ስላቸው እነሱ ያው they blame it on the surgeons. ያው they have to do certain amount of cases, so they have to finish ባለው ሩም available በሆነው ሩም ነው ያለው። እንደዛ ነው ያለው እና ከዛ ካሉት ሰርጂካል ነርሶች ጋር ተነጋግሬያለሁ። የነገሩኝ ነገር ቢኖር አሁን ብዙ ነገር ልታይ ትችያለሽ እና ሊገርምሽ ይችላል፣ ግን you can't help us እና እንዴት ሄልፕ ላድርጋችሁ እችላለሁ ስል ላይክ እንደ ዙም እንትን አድርገሽ ሚቲንግ አድርገሽ ሁልጊዜ ሰብስበሽ እዛ ካሉት ነርሶች ባለሙያዎች ከሆነሽ አንዳንድ ነገሮች አንዳንድ ቶፒኮች ይዘሽ በየወሩ እንኳን አንዳንድ ቶፒኮችን ብንማማር ለእኛ ጥቅም ነው። we can improve our practice ብላን የነገረችኝ እሷና I took it serious እና እዚህ ከመጣ በኋላ እዚህ ካሉ ነርሶች ጋር ተነጋገሪ እሱን ለመስራት አሁን ቢያሮን ወይ እየተመካከርን ኢንፎርሜሽናችንን እና ፋክታችንን ከየት እንደምንወስድ እና እንዴት አድርገን ለእነሱ ኢምፕሊመንት እንደምናደርግ እየተነጋገርን ያለ ነው። እንግዲህ ሚሊኒየም አዳራሽ ሄድኩ ጊዜ ነው የመጀመሪያ ቀን ነው። የመጀመሪያው ጉዞዬ ወደዛ ነበረ። ሁለተኛው ከቲሙ ጋር ከዚህ ሄልዝ ኬር አላያንስ ቲም ጋር ወደ እንትን ሄድኩት ወደ ደብረ ብርሃን ሲሄድ አሁንም እዚህ ዳላስና አካባቢ ከሚገኙ ጓደኞችና ቤት ፋሚሊዎች ትንሽ ገንዘብ ሰብስበው ለሆስፒታል ላሉት በሽተኞች የሚሆን ጋውን ተገዝቶ ነበር። ናይት ጋውን ፒጃማ ወደ 500 ፒጃማ ወስጃለሁ። እሱ ነው ያስረዳሁት እና ደግሞ ሼቭ ማድረጊያ የፀጉር
ማስተካከያ እሱን ወስጄ ተስቻቸዋለሁ። ደብረ ብርሃን እንደገና ተመልሼ ሄጃለሁ ከ3 ሳምንት በኋላ። ያኔ ሴት ደግሞ አንድ ሌላ ጓደኛዬ ሺዝ ነርስ ፍሮም ኦሬገን ከኔ ጋር ልትሄድ አስባ ነበር፣ ግን ኮቪድ ስለያዛት ቀርታ ነበር። ከእሷ ጋር ተመልሰን ሄደናል። ስንሄድ እሷ ይዛቸው የመጣቸው ሜዲካል ሰፕላይ ላይ ለፕሬሸር ካፕ፣ ቴርሞሜትር፣ ኦክሲሜትር ምናምን ነው እየሰጠናቸው። እዛ ግን የሄድኩን የዛነት ልብስ ቀይሬ ወደ ኦአር ገብቻለሁ። ዶክተር ጋር ግን እዚህ ሊኖር ይችላል። አሁን እኛ ስብሰባ ላይ እሱ አስገብቶኝ እሱ ያለበት ኦብጂዋይን ሰርጀሪ ውስጥ ነበር ለመግባት ቻንስ ያገኘሁት። አይ ኤክስፒሪየንስ እነሱ ደግሞ ኦአር ምን እንደሚመስል በእርግጥ ባላቸው የሚችሉት ነገር እየሰሩ ነው፣ ግን ኒድ አወር ሄልፕ። አሁንም ብዙ ከኛ የሚፈልጉት አለ። እኛ እንደ ትራሽ የምንጥላቸው ነገሮች እዛ ሪዩዝ ሴቨራል ታይምስ ዳትስ ዋት አይ ለርን እዛ ሄጄ ከመጎብኘት ያየሁት ትምህርት ነው የወሰድኩት እና አሁን ከተመለስኩ በኋላ እንኳን አንድ ካርቶን ሞልቻለሁ። ያየሁት ነገር ይጠቅማል ብዬ የምለውን እየሰበሰብኩ ነው ያለሁት። ከዛ ደግሞ የሄድኩት ጎንደር ዩኒቨርሲቲ ነው ሕክምና ኮሌጅ። እዛ የሄድኩት የሕክምና ኮሌጅ ውስጥ የእንትን ዲፓርትመንት የኦፕቶሞሎጂ ዲፓርትመንት እዛ ነው የሄድኩት። መጀመሪያ ከመሄዴ በፊት ሰርጀሪ ለመስራት አስቤ ነበረ፣ የካትራክት ሴት። እሱ እንኳን ከራሴ ኪስ አውጥቼ የገዛሁት ሰርጀሪች ልኬላቸው ነበር። አፍሪካ የሚባለው ኢትዮጵያ አዲስ አበባ ውስጥ ካለ የፋርማኮሎጂ ካምፓኒ እዛ ደርሷቸዋል እና የተነጋገርን የነበርነው ስንድን አብረን ሰርጀሪ እንድንሰራ ነበር። የተወሰኑ ካትራክት ሰርጀሪዎች ግን ሲሄድ እንዳጋጣሚ ሄድኩት በጥምቀት በዓል አካባቢ ስለነበር በጥምቀት እዛ ከባድ ክብረ በዓል ነው። ክብረ በዓል ነው፣ ስራውም ስራ አይሆንም፣ በዓሉን ያከብራል። ስለዚህ ስራ ስንሄድ በሽተኞችም አልመጡም፣ ነርሶችም አልነበሩም። ስለዚህ ያንን ሰርጀሪ ለማድረግ አልቻልንም። ግን ያው እንትን አስረክበናል። የካትራክት ሴቱ ኦፊሻሊ አስረክበናል። ድምፅሽ በጣም ይቆራረጣል። Sorry, I'll try to tell them in the correct. Can you hear me now? Maybe, yeah, we can, and maybe also, if you don't mind, just wrap it up so that it'll be, you know, isammal. Then yeah, I took also for Betty. She was with me too. And now one of okay, wrap lemarik, please join us. A lot of people need help over there. እና ድሮ ዲፔንድ የምናደርገው ውጭ ባሉ ነጮች ነበር፣ ግን ናው ዴይ ዲፔንድ ኦን አስ። እና አሁን እኔ አይ ኦፕነር የሆነልኝ እኛ ለምን ልጆች የማያውቋቸው ፎሪነሮች ይሰጧቸዋል ብለን ኤክስፔክት እናደርጋለን። ዩ ሃቭ ቱ ስታርት አወርሰልቭስ። ሶ ፕሊዝ ሌትስ ስታርት ጊቪንግ፣ ሌትስ ስታርት ቮለንተሪንግ። ምንም ትንሽ ብላችሁ እንዳታስቡ። በቮለንተሪዝም እና በስጦታም ትንሽ የሆነ ነገር የለም። ኤቭሪ ሲንግል ቲንግ አይተም ሪዩዝ ያደርጋሉ። ጀስት ስትረስ ኦን ዛት። ስለዚህ ፕሊዝ ባላችሁ እርዱ፣ በገንዘባችሁ፣ በማቴሪያልም፣ በሰፕላይስም፣ በኤቭሪቲንግ። እና አሁን ቀደም ብለው ዶክተር ግርማም ዶክተር አብርሃምም ኤቭሪበዲ ተናግሮታል። እኛ በየወሩ ለፊት የምናደርገው የምናዋጣው ገንዘብ አለ እና እኔ አሁንም አዋጣለሁ። በየወሩ 500 ብር አዋጣለሁ፣ $500 አዋጣለሁ። እና ፕሊዝ ፎሎ አስ። ትንሽ ገንዘብ የለም፣ ትንሽ ሰፕላይ የለም እና ጆይን አስ ማለት ነው። ቴንክ ዩ ሶ ማች። Thank you, Dr. Sarah. መቼም you know, I recognize and see በተለይ ያለሽ passion እና dedication, you know, has really been truly amazing. ሄደሽ ደግሞ ያደረግሻቸው ነገሮች በጣም ብዙ ናቸው። and you know, እዚህ ላይ ሰው ሁሉ መገንዘብ ያለበት it's not only about the surgical instruments or the thermometers. You know, there are things like, you know, mundane things like your patient gowns and the pajamas and, you know, you name it, you know, ጸጉር መቁረጫ and, you know, and shaving kits and so on and so forth. እና ያለው የሚያስፈልገው ነገር ብዙ ስለሆነ I think ይህን ነገር ሰፋ ብሎ ማሰቡና መረዳዳቱ is absolutely critical. Now, please, again, as you know, Sarah is pledging, like everybody else is pledging,
just help us connect and help more people. The next person I was going to invite to also have a few comments is Sister Hannah from Canada, who has also spent a good amount of time in volunteering. In Dr. Hannah, the mic is yours. Okay. አመሰግናለሁ ሀና መንግስት እባላለሁ ጊዜያችሁን እንደተባለው ጊዜያችሁን ሰጣችሁ የዚህን ሚሽን ዓላማውንም ለመስማት ሆነ ለመቀላቀልም ሆነ በገንዘብም በጉልበትም በምንም ለመርዳት ስለመጣችሁ አመሰግናለሁ ሀና መንግስት እባላለሁ ራየርሰን ዩኒቨርሲቲ ነው የነርሲንግ ዲግሪ የሰራሁት እዚህ ካናዳ የ20 ዓመት ሆኖኛል ነርሲንግ ከምሰራ ኢመርጀንሲ ነርስ ነኝ ፐብሊክ ሄልዝም ፖዚሽን አለኝ እና እንግዲህ በሄልዝ ኬር አላይንስን a few months ago ነው ጆይን ያደረኩት ለዚህ ሚሽን ኦፖርቹኒቲውን ፕሮቫይድ ስላደረገ ወደ ሀገር ቤት ሄዶ መስራትን እድል ስለሰጠኝ ሄልዝ ኬር አላይንስን የተቀላቀልኩት ለዛ ነው በሶስተኛው ሚሽን የሄድኩትኝ ሲሄድ ወገን ለወገን ከሚባሉ ግሩፖች ከ20 ሺህ ብር በላይ የሚያወጣ ኦቨር ዘ ካውንተር ሜዲኬሽንስ ታይናኖል አድቪል ሌሎችም ከሆስፒታል የሚያገኙት ካቴተሮችን ሰርጂካል ኪትስ ምናምን ይዤን የሄድኩት ኦቨር 20000 የሚያወጣ 11000 ለትራንስፖርት ካናዲያን ዶላር ከፍየበታለሁ እና እዛ ጦር ኃይሎች ሄጃለሁ ፈለገ ህይወት ሆስፒታል ባህር ዳር ሄጃለሁ ጎንደር ደግሞ ቀበሮ ሜዳ የሚባል አይዲፒዎች ያሉበት ትንሽ ጤና ጣቢያ ያላቸው እዛ አንድ ቀን ውያለሁ ዱብቲ አፋር ሄጃለሁ እነኚህ ቦታዎች የሄድኩት እንደ ሳራ እዚህ ሀገር ወገኖቻችን ሰብስበው ስጡልን ለሆስፒታሎች ያሉት ዕቃ ስለወሰድኩኝ እሱን ለማድረስ ነው ፊዚካሊ የሰራሁት ግን ፈለገ ህይወት ኢመርጀንሲ 2 ቀን ሰርቻለሁኝ እንደተባለው እዛ ያሉት ሰዎች ስኪልሳቸው ኖሌጃቸው it's amazing እዚህኛ ቫኪዩቴነርም ሆነ ምንም ሆነ ተርኒኪ በጣም ላግዠሪ ነው ተርኒኪ ማለት ላስቲክ ይሄ ብለድ ወርክ ልንወስድ ስንል ምናስርበት ነገር ነው እነሱ አንድ ግሎቭስ ነው የሚጠቀሙት አንድ ግሎቭስ እስከምትበጫጨቅ ነው የሚጠቀሙባት እና ሪሶርስስ ስኬርስ በጣም ስኬርስ ነውና ሳራ እንዳለችው nothing is small የሚባል ነገር የለም የቻላችሁትን $10 ለኛ አሁን ኮፊ ምናምን ብሬክፋስት ምን በላባት እንደውም $10 አይበቃም ይመስለናል 10 ብር ግን እዛ በጣም ብዙ ነገር ይሰራል በጣም ብዙ ነገር ይገዛልና አስቡበት ለመርዳት ልባችሁንም እጃችሁንም ዋለታችሁንም ክፈቱ ቀበሮ ሜዳ የሚባለው አይዲፒ ሴንተር ያየሁት በጣም ስኬቢስ የሚመስል ስኪን ኢሹ በጣም አለ ኢዚሊ ሲምፕሊ ትሪት የሚደረግ ነገር ነው ግን የሪሶርሱ ስኬርስ መሆን በጣም ያንን ነገር አሰፋፍቶታል እዛ ቦታ ያየሁት አሁንም ቢሆን እዛ ቦታ እንደዚህ አይነት ትሪትመንቶች ሄደው በቀላሉ አወድ የሚደረጉ ነገሮች ናቸው ለሱ የሚሆን ነገር መርዳት ትችላላችሁ ለማለት ነው የምፈልገው አንድ ነገር ስለፈለገ ህይወት ሆስፒታል ስለሰራሁበት ኢመርጀንሲው በጣም እንደተባለው ብዙ ነገር ይጎላቸዋል በጣም ብዙ ነገር ይጎላቸዋል ከ20 ሚሊዮን ህዝብ በላይ ነው የሚያስተናግዱት የሆስፒታሉ በጀት 14 ሚሊዮን ነው ተብለናል 14 ሚሊዮን ብር ማለት እኔ እንጃ እንግዲህ በዚህ ሀገር ሲቆጠር እና በጣም ብዙ ነገር ያስፈልጋቸዋል እንርዳቸው ነው የምለው አመሰግናለሁ ጊዜያችሁን አልወሰድባችሁ
Thank you, Sister Anna, for the message. And በዚህ የሚቀጥለው ሴክሽን ላይ ከኢትዮጵያ ያሉትን አንዳንድ የባህር ዳር እና የቴንታን ሆስፒታል ሊደርሺፕ ጋብዘን ነበረ። I think I can see Dr. Salam. I think is Dr. Salam is somehow. Dr. Salam is somehow mute na መሰለኝ። እንግዲህ in the meantime ያንን ቴክኒካል ችግሮች ካሉ እስክንፈታ ድረስ ምናልባት ምስክር if you can be ready to share with us the video about Tenta Hospital for people to see, and Dr. Abraham, if you can call Dr. Salam on his phone and maybe see where they stand and what kind of difficulties we have to connect with them. Thanks. This is a Tenta Hospital የላኩልን ቪዲዮ ነው። ራስ ያነሱት So as we, I think Dr. Salam ይሰማል አሁን? I can see him እንትኑ ላይ አለ ግን ድምፁ ነው የማይሰማው እና what I will try to do is በዋትስአፕ ኮኔክት ለማድረግ እንሞክራለን. In the meantime, I think there will be an opportune moment, to maybe ምስክር and have you talk about the platform. So ይህንን በተለያየ መልኩ ብዙ አክቲቪቲዎች እየተካሄዱ እንደሆነ ተነጋግረናል። ቅድም ብዙ ሰውም ያውቃል። አንዳንዶቻችን ኢንዲቪጁዋሊ፣ አንዳንዶቻችን በተለያዩ ኦርጋናይዜሽኖች፣ አንዳንዶቻችን ገና ምን እንደምናደርግም አናውቅም። የት ነው የሚገዛው ይሄ ነገር? የት ነው ያሉት ግሩፖቹ? እነማን ናቸው? ማን ምን እያደረገ ነው? የትኛው ሆስፒታል ማን እየረዳው ነው የሚለውን አናውቀውም ገና እና እነዚህ ነገሮች በሙሉ አትሊስት አንድ ፕላትፎርም ላይ አምጥቶ ማገናኘትና ማነጋገር ማዋሃድ እና አንዳንድ እንትኖች ላይም ደግሞ እንደ ዱፕሊኬሽንም እንዳይፈጠር ሊረዱ የሚችሉ ብዙ ነገሮች ይኖራሉ። ከዚህ አኳያ
የዶክተርስ ፎር ኢትዮጵያ ተብሎ የተጀመረው ሙቭመንት የፈጠረው ፕላትፎርም አይ ቲንክ ኢትስ ቬሪ ኤግዛምፕለሪ እና ከነ ምስክር ናቸው behind that big idea and I think በጣም ከፍተኛ ጥቅምም ስላለው በዚሁ አጋጣሚ ሁሉም ሰው እንዲያየውና እንዲጠቀምበትም ስለሚያስፈልግ I think ምስክር has some presentation on that for a few minutes and I will give the mic to you ምስክር. Thank you so much, Dr. Girma, and your whole group is very inspiring and very happy to continue to work with you and then help in any way possible. My name is Mystikar Abate. I'm a surgery resident and currently doing research at a hospital here in New York City. We started this Doctors for Ethiopia campaign in order to create a platform, like Dr. Girma said, where we can bring most people and healthcare groups, doctors, physicians, nurses, healthcare workers, and create a platform for them that would make some things a little bit more easier to navigate. And so in the first phase of our Doctors for Ethiopia, we were focused on addressing the Great Ethiopian Homecoming Challenge and trying to see if we could help mobilize resources, get financial donations and volunteers to go to Ethiopia, which is how I connected with the Healthcare Alliance group in the beginning. But yeah, we have a big team working on this. Our second phase of the campaign, though, was called Adopt a Health Facility. Just overall, Doctors for Ethiopia, it's an initiative created to bring solidarity and collaboration among healthcare professionals through a unified platform. And this platform is our website. It's called doctorsforethiopia.com. So with this phase, our Adopt a Health Facility campaign, it's a hospital restoration campaign, and it's aimed at decentralizing the donation pathways. Initially, in the beginning of Doctors for Ethiopia, we were doing a lot of national donation pathways through iZone Ethiopia, through Project Cure, and also getting medical supplies to be donated directly, to the Ministry of Health. In this phase, we're trying to direct some of that donations to the hospitals themselves. So just to give you an idea of where we are with the current health facilities damages, are currently over 2,900 health facilities that have been damaged in northern Ethiopia from what has been gathered by the Ministry of Health thus far. Of those 2,900, there's 46 hospitals, 500 health centers, and then almost 2,400 health posts. There's a lot of different initiatives that are going on. This does not encompass all of them, but one of the restoration plan that we're modeling in this Adopt a Health Facility campaign is the Ministry of Health's Twinning Restoration Plan. And so what they've done is, I mentioned that there's 46 hospitals that are damaged. Each of those have been assigned a government or university general hospital with one of the damaged hospitals. So one of the more well-known kind of twinning hospitals has been Ikagotepe Hospital in Addis Ababa, which has been twinned with Haik Hospital. And going like that, they've been assigning different hospitals to different damaged health facilities. So using that model, our campaign aims to recruit groups who will commit to leading the restoration of their assigned hospital. So our objective in this Adopt a Hospital campaign is to bring groups to work directly with the damaged health facilities, to decentralize the current donation pathway, create transparency in how donations are given, and also be able to follow up on the progress, and then address the needs of the large need that I showed of greater than 2,900 health facilities being damaged in a stepwise fashion. The types of groups we're recruiting for this initiative, for the stepwise initiative, include health professional groups. This includes the Healthcare Alliance group and other groups that have been participating in this restoration plan. It also includes religious organizations who can commit to partner with the hospital for a longer period of time or give one-time donation to the hospitals, and also community groups and NGOs.
Through our platform, we're able to connect groups with hospitals or to the Ministry of Health directly. We plan to advocate for the hospitals and the groups, and then we provide resources for donors, help with writing letters, and help organize events for fundraising. But through this whole Adopt a Hospital campaign, the hope is for, the Healthcare Alliance has now adopted the Tenta Primary Hospital. Hopefully there'll be a lasting partnership between these organizations where not just financial donations and medical supply, donations, but we can also create volunteering streams and things like that with the partnered organizations. We're hoping that this creates a sustainable solution in a stepwise fashion, meaning we don't aim to restore the full hospital right away, but we can address the emergency needs, the basic needs, and kind of move forward in the stepwise fashion between organizations and the partners. And also give an additional incentive to groups that will partner with hospitals through the recognition of those groups, and then also follow up on their ability to fulfill their commitment to those groups. So a couple of the groups that have adopted health facilities thus far include the Healthcare Alliance Group, which you are here today to learn about, which has adopted Tenta Primary Hospital. And I can just go a little bit, I don't have slides for this, but once they are able to adopt a hospital, you get connected with the CEOs of the hospital and you get a breakdown of exactly what the damages are and what equipments are needed in order to restore the health facilities at an emergency phase. But so most of the groups include Healthcare Alliance Group, World Cardiac Vision, Alegrías Sin Fronteras, which is an NGO from Spain, which has adopted Dupti General Hospital and is working towards raising finances for the restoration of Dupti Hospital. Get Fact ET, which was started a while back to restore Desi Referral Hospital, and they're in the process of working with Dr. Haimanot, who's the CEO at Desi Hospital, and are aiming to raise, I believe, $50,000 to help with medical supply resources. And then the Northern California Ethiopian community, which they did not adopt the health centers through us, but they have been, doing this on their own. And a lot of groups have been kind of starting to do this on their own. And our mission is just to kind of make it a little bit easier for them to do that. But each week we'll be creating this kind of, wall of healing and restoration in order to kind of recognize and showcase people and get support for the hospitals themselves so that, you're able to see what the progress is each step of the way. In addition to this, we're also doing something called Hospital of the Week, where we're highlighting the hospital that's most in need each week. Last week, we were highlighting Dupti Hospital, which did get adopted by Alegrías Sin Fronteras. And then next week, we'll be highlighting Hike Health Center, which is coming up. And then we help with, just webinar sessions like this one right here. And so our platform is doctorsforethiopia.com, and we have a quick video that goes over how to navigate that in order to adopt a health facility. And we really want to target right now, if you're affiliated with a church, with an organization, if you have a healthcare group, it's really important to kind of bring everybody together for restoration. So I'll quickly it'll be a quick video. When you go to doctorsforethiopia.com, click on Health Facility Restoration. Scroll all the way down, and if you're a group, click on Hospitals that Need Partners. That link will take you to a list of hospitals that have been reported so far by the Ministry of Health. You can scroll down and read more about whichever one that you're interested in. We'll click on Kombolcha Hospital. You'll be able to see videos and images of the damages. And if you're interested in adopting a health facility, you can click on Adopt, which will take you to a form that has information for you to fill out. You can also click on a hospital that you may be interested in and would like to adopt. In addition, we've provided contact for Ministry of Health if you would like to reach out to them directly. These are the current leaders and groups that have adopted health facilities. If you go back to Health Facility Restoration Plan and you're an individual wanting to support a specific hospital, you can click on Hospital with Partners. That will take you to a page where hospitals have been partnered with groups, such as Healthcare Alliance Group. If you click on Donate, you'll be able to support the Healthcare Alliance Group's efforts for the restoration of Tenta Primary Hospital.
the most important and needed hospital that needs support. And we will also be featuring an event of the week for these, such as the Healthcare Alliance webinar, which you are participating in today. When you go to that's it for my presentation. የኢትዮጵያ ሚኒስትሪ ኦፍ ሄልዝ ይሰራ መስራት የሚገባውን እሷ ነች እየሰራች ያለች። ይሄ መቼም ወጣት እንትኖች ኢትዮጵያኖች ትልቅ አርአያ የምትሆን ሐኪም ነች። ታንክ ዩ ፎር ዋት ዩ ዲድ። ታንክ ዩ ቬሪ ማች ዊ አፕሪሺየት ዩ። በአጀንዳችን መሰረት አሁን እንግዲህ የሚቀጥለው የተንታ ሆስፒታል ዶክተር ሰላም ነበር። አይ ቲንክ ቴክኒካል ዲፊካልቲ ያጋጠመው ነው ስቲል። ከባህር ዳር ማነው ከደብረ ብርሃን ዶክተር ዳግም አይ ቲንክ ካለ ዶክተር ዳግም ያንተን ፕሬዘንቴሽን በእውነቱ ዶክተር ዳግም is a young very enthusiastic እና very hard working physician ነው። እዛ ሄደን ባገኘነው ጊዜ አድሚኒስትሬተር እና ሜዲካል ዳይሬክተር እንዴት አድርገው ተቀናይተው መስራት እንደሚችሉ እንትን ያልንበት ነው እና በእውነቱ በጣም ኢንከሬጂንግ ነው እና ፍሎሩን ለዶክተር ዳግም እሰጣለሁ። ዶክተር ዳግም ትሰማኛለህ? ይቅርታ ዶክተር ዳግም ሽመላሽ ነው? Yes. Okay, እሺ። ሄሎ ይሰማል ዶክተር አብርሃም? Yes, ይሰማል። Go ahead ዶክተር ዳግም። ኦኬ እንደምን አላችሁ እንደምን አደራችሁ? በድጋሚ ስላየዋችሁ በጣም ደስ ብሎኛል። የኢትዮጵያን ዲያስፖራ ኮሚኒቲ በኢትዮጵያ ላይ በተከሰተው ችግር ላይ የነበራቸው ኢንቮልቭመንት ቀላል አልነበረም። ኦልሬዲ ዛሬም ዳይ ቱ ዳይ ያለውን ፕሮግረስ እየተከታተላችሁ ያለውን ክፍተት ለመሙላት ትልቅ አስተዋጽኦ እያደረጋችሁ ነውና በድጋሚ የደብረ ብርሃን ሆስፒታል ሜዲካል ዳይሬክተር። እንግዲህ የደብረ ብርሃን ሆስፒታልን አብዛኞቻችሁ መጣችሁ ጎብኝታችኋል። ምናልባት የዚህ የሄልዝ ኬር አላያንስ አባል ሆኖ ደብረ ብርሃንን እንደማያውቅ ምናልባት የተወሰነ መግለጫ ለመስጠት ያክል ደብረ ብርሃን ከአዲስ አበባ 130 ኪሎ ሜትር እንዲሁም ከክልሉ ርዕሰ መዲና ከባህር ዳር 698 ኪሎ ሜትር ርቀት ላይ የሚገኝ ከተማ ነው። ሆስፒታላችን ከ3 ሚሊዮን በላይ ካችመንት ኤሪያ ያለው ሆስፒታል ነው። ትልቅ ሆስፒታል ነው። አገራችን የጸጥታ ችግር በተከሰተበት ወቅት ኦልሬዲ ከምስራቅ አማራ ጦርነቱ በነበረበት ወቅት ከቆቦ ጀምሮ እስከ ደብረ ብርሃን ድረስ የነበሩ ሄልዝ ብርሃን ሆስፒታል ነው የነበረውና ኦልሬዲ ዶክተር አብርሃም እና ዶክተር ተድላ ከመጡ በኋላ ኦልሬዲ በሆስፒታሎቻችን 3 ኦርቶፔዲሽያን አሉ። ነገር ግን በማቴሪያል እጥረት ምክንያት ምንም ስራ እየሰሩ አልነበረም። እነ ዶክተር አብርሃም ይዘውት የመጡትን ኤክስተርናል ፊክሴተር በመጠቀም ወደ አገልግሎት የገቡት ከዚያ በኋላ ነው ማለት ይቻላል። ኦልሬዲ ሆስፒታላችን ያው ችግሩ ከተከሰተ በኋላ ከአሁን በፊት ኦልሬዲ ካለው ቦታ ጥበት እና ከረንትሊ የተከሰተውን ችግር ለመሸከም አስቸጋሪ ሁኔታ ፈጥሮብን ስለነበረ ኦልሬዲ ኦቨርናይት ከ200 በላይ ቁስለኛ ነበር የመጣውና ኢሴንሻል ሰርቪሱን ኦፍሎድ ከማድረጋችን በፊት ነበረ ይህ ችግር የተከሰተው። ነገር ግን ኦፍሎድ ለማድረግ ተገደድ። ይህ ክስተት የተከሰተው ቅዳሜ ማታ ነው። እሁድ እንደ ማኔጅመንት ቁጭ ብለን ተነጋገርን። ሰኞ ከደብረ ብርሃን ዩኒቨርሲቲ እና ከሰሜን ሸዋ ዞን ጤና መምሪያዎች ጋር የጋራ ካደረግን በኋላ
ኢሴንሻል ሰርቪሱን ኦፍሎድ ለማድረግ ተገደድ። ይህን ኦፍሎድ ለማድረግ ኦልሬዲ በአቅራቢያቸው የሚገኙ ጤና ጣቢያዎችን መጠቀም ግዴታ ስለነበረ ይህን ኢሴንሻል ሰርቪሱን ለመጀመር ደግሞ አገልግሎት ለመስጠት ጤና ጣቢያዎቻችን በቂ አቋም ላይ ስላልነበሩ እነሱን በማደራጀት እስከ ሐሙስ ኦልሬዲ ይህ ችግር ከተከሰተ እስከ 5ኛው ቀን ማለት ነው 3ቱን ጤና ጣቢያዎች ካደራጀን በኋላ የዴሊቨሪ ሰርቪሱን የኢንተርናል ሜዲሲን እና እንዲሁም የፔዲያትሪክስ ሰርቪሶችን ኢሴንሻል ሰርቪሱ ማለት ነው ወደ ውጭ ኦፍሎድ ካደረግን በኋላ ዋናው ሆስፒታል ኦልሬዲ ትራውማ ሴንተር አድርገን ይህንን በቅንጅት ስንሰራ ነበር የቆየው። ኦልሬዲ ሆስፒታሉ ይህ ችግር ከተከሰተ ምን ያህል አገልግሎት ሰጥቷል ለመጥቀስ ያክል በአውትፔሽንት ደረጃ ከ7600 ቁስለኛ በላይ አገልግሎት ሰጥቶ ኦልሬዲ ፔሸንቶች ሪከቨር አድርገው ወደ ክፍላቸው የተመለሱበት ኮንዲሽን ያለው። በኢምፔሸንት አድሚሽን እንዲሁም ከ3400 በላይ ፔሸንት አድሚት ተደርጎ ኦልሬዲ ጦርነቱ ወደ ደብረ ብርሃን እየገፋ ሲመጣ ሕክምና ላይ ስለነበረ ከመከላከያ ባገኘነው መረጃ መሰረት ጣርማበር ግንባር ላይ በነበረው ጦርነት ከ3700 ቁስለኛ ከሆስፒታላችን ታሞ አገግሞ እንደገና ወደ ግንባር ተሰልፎ ለድሉ ትልቅ አስተዋጽኦ አድርጓል የሚል ምስክርነት ከመከላከያ ባለስልጣናት ባገኘነው መረጃ መሰረት ሆስፒታላችን ትልቅ አገልግሎት እንደሰጠ ያሳያል። ይህን አገልግሎት የሰጠነው ግን ኦልሬዲ እናንተ በምታመጡት ማቴሪያል እና በምታቀርቡት ሳፕላይ ነው እንጂ ኦልሬዲ ኢትዮጵያ ውስጥ ያሉ የጤና ሴክተሮች አቋማቸው ምን ይመስላል የሚለውን ከሞላ ጎደል እንግዲህ እናንተ አሰስመንት ሰርታችሁ እንዳያችሁት ኦልሬዲ አሁን ይሄ ከረንትሊ ያሳለፍነው ወቅት ኦልሬዲ እኛን ቴስት ማድረጊያ ነውና ኦልሬዲ ቴስት ተደርገን ወድቀናል። ነገር ግን ወደፊት ምን መደረግ አለበት ሆነ አይ ቲንክ የዲያስፖራ ኮሚኒቲውን በትኩረት ሰጥቶ ሊሰራበት የሚገባ ጉዳይ ነው የሚል አስተያየት አለኝ። እግረ መንገዴን የጤና ጥበቃም እንደዚሁ ኢመርጀንሲ ኬር ለመስጠት ኦልሬዲ ሙሉ ዝግጅት አልነበረም። ይሄ ነገር ግን ሁለተኛ ተከስቶ ቢመጣ በምን መልኩ ሪስፖንድ መደረግ አለበት ነው በቅድ እና በረጅም ርቀት ታቅዶ መሰራት አለበት የሚል አስተያየት አለኝ። ነገር ግን የዲያስፖራ ኮሚኒቲው የነበረው ኢንቮልቭመንት በጣም ቀላል የሚባል አልነበረም። እጅግ በጣም ከጤና ጥበቃ ከአገር ውስጥ ካሉ ኮሚኒቲ የሚሰጡ ሰርቪሶች በበለጠ ኢቭን እንዲያውም ትልቅ ግባት የነበረው የዲያስፖራ ኮሚኒቲው ነው። ኦልሬዲ አሁን እናንተ በምታመጡት ሳፕ ላይ አንድ ሆስፒታል ላይ ያለውን ሆስፒታል ሌላ ቦታ ኢቭን እጥረት ቢከሰት እየተነጋገርን ያለውን ነገር ሸር እየተደራደር ምናልባት ቀደም አንድ ፕሬዘንተር በተቀረበው መጣ ለምሳሌ የሆስፒታል ትዊኒንግ ደብረ ብርሃን ሆስፒታልም የሸዋሮቢት ሆስፒታል እና አጣዬ ሆስፒታል እንዲያደራጅ ተሰጥቶት ነበር። ነገር ግን እኛ ማለፍ ብለን ባለን ሰፖርት በተደረግነው ማቴሪያል አትሊስት ከኛ በታች ያሉ ጤና ሰርቪሶችን ፕራይመሪ ሄልዝ ኬሩን ለመጀመር የሚያስችላቸውን ኮንዲሽን አሰስ በማድረግ በሰሜን ሸዋ በ5 ሆስፒታሎች ድጋፍ አድርገን ኢሴንሻል ሄልዝ ሰርቪሱን ያስጀመርንበት ሁኔታ ነው ያለ። እንዲሁም የደሴ ሆስፒታልም አሁን ከፍተኛ ጥረት በመግጠሙ እንዲሁም የአነስቴዣ ማሽን ከፍተኛ ችግር ስለነበረበት የአነስቴዣ ማሽንም እሱም ከኛ ከደሴ ይልቅ የኛ ይሻላል በሚል አነስቴዣ ማሽን ድጋፍ አድርገናል። ኦልሬዲ አገር ውስጥ ያሉ ተቋማት እየተደጋገፉ የነበረውን ሰርቪስ ለመመለስ ደፋ ቀና እያሉ ነው። እናንተም አሁን ይዛችሁት የመጣችሁት እቅድ እጅግ በጣም ደስ የሚል ኦልሬዲ ካሁን በፊት የነበረው የተቆራረጠ እንትን ድጋፍ ነበረ። ይህን በተቀናጀና ትልቅ አገልግሎት ወይም ደግሞ ትልቅ ድጋፍ ለማድረግ በቅንጅት እየሰራችሁት ያላችሁ እጅግ ልብ የሚያሞቅ ነው። ኦልሬዲ ዲያስፖራው በቁጭት እንደተነሳ አንድ ትልቅ ማሳያ ነው የሚል አሳስመንት አለኝ። በርቱ። እጅግ በጣም ነው የምናመሰግነው። በሆስፒታሉ ስም በሰሜን ሸዋ ህዝብ ስም ያደረጋችሁልን ድጋፍ መቼም እኔ ምስጋና አቅርቤ እግዚአብሔር ዋጋውን ይክፈላችሁ ለማለት ነው የምወደው። ታንኪ ዶክተር ዳግም በጣም እናመሰግናለን። ጊዜን አጥፍተህ በዚህ በማታ መጥተህ ቴስቲሞኒን በመስጠት በጣም እናመሰግናለን። እኛም እዛ ኢትዮጵያ ተገኝተን ያንተን ሆስፒታል ጎብኝተን ያየነው በጣም ኢምፕሬሲቭ ነበር። ሳይኖራችሁ አለን ብላችሁ እጃችሁን አጣጥፋችሁ ቁጭ አላላችሁም። እንደውም ሌሎችን ከሌላ ቦታ ተፈናቅለው የመጡትን በቴንት አድርጋችሁ ስትሰሩ ኢንቱዚያስቲክ ሆናችሁ ኮምፕሌን ሳታደርጉ ማድረግ በመቻላችሁ እኛም ኮርተንባችኋል። ወደፊትም ደግሞ ሄልዝ ኬር አላያንስ ፒፕል ቱ ፒፕል ከእናንተ ጎን እንደሚሆን ፕሌጅ እናደርግላችኋለን። ሪሌሽንሽፑ ይቀጥላል ማለት ነው እና ከዚህ ቀጥሎ አይ ቲንክ ዶክተር ሰላም አለ መሰለኝ። እስቲ ዶክተር ሰላምን ማስገባ ከቻል
ዶክተር ሰላም ከተንታ ሆስፒታል ሜዲካል ዳይሬክተር ነው። እስቲ ደግሞ አሁን እንግዲህ ወደፊት ከቴንታ ሆስፒታል ጋር አብረን የምንሰራው ነገሮች እቅዶች ስላሉ ሪስቶርን ልናደርግ ፕሌጅ ያደረግነው ያንን ሆስፒታል ስለሆነ ስለ ቴንታ ሆስፒታል ቅድም ባጭሩ በትንሹ ቪዲዮ አይተናል። ከነሱ ደግሞ እስቲ ከዚህ በፊት ምን ደረጃ ላይ እንደነበሩ አሁን የት እንዳሉና ወደፊት ደግሞ ምን ደረጃ ላይ ወደፊት ደግሞ ምን እንደሚፈልጉ ከነሱ እንስማ። ዶክተር ሰላም። ዶክተር ሰላም ትሰማናለህ? ዶክተር ይሰማል? Yes, go ahead. እንሰማሃለን። Yes. Abraham, I think ሰላም አይሰማም። አሁን ይሰማል? አሁን ይሰማል። Go ahead. አንተ ትሰማናለህ? አሁን እየተሰማኝ ነው። እሺ, go ahead. ይወጣል ይገባል። Yeah. Welcome ዶክተር ሰላም። እስቲ ስለ ሆስፒታላችሁ እናለው በዚህ ስብሰባው መገኘት ያው ሆስፒታላችን በሪፖርትም በፎርማትም የቪዲዮዎችም እንደላክንላችሁ አሁን መጀመሪያ ላይ ሲጀምር ምንም ነገር አልነበረውም። እንዳለ ሁሉም ነገሮች ወድመው ነበረ። አሁን ያለንበት ነገር ያው ኢመርጀንሲ ሰርቪሶችን እየሰጠን ያለን እጃችንን ምንም አጣጥ ቁጭ አላልንም። ጀስት ባለን ነገር ኢመርጀንሲ ሰርቪሶችን ጀስት መጀመሪያ ላይ የሚያስፈልጉን ነገሮች ምንም ባይሟሉልንም በአንድ ቢፒካ በአንድ ስቴቶስኮፕ እንዲ ግሉኮሜትርም አንድ እንዲ ከጤና ጣቢያ ከተረፈ ጤና ጣቢያ ተውሰን በዛ ጀምረን አሁን የተወሰኑ ግባቶች ከክልል ጤና ቢሮም አንዳንድ ከሬድ ክሮስም በተደረገልን ትንሽዬ ድጋፍ ትንሽ ያለውን ሰርቪስ ኢመርጀንሲ ሰርቪስ እና የወሊድ አገልግሎት እና ኢንፔሸንት ሰርቪስ አንዳንድ የሆነ ማልኒትሪሽን እንዲ ያሉትን ነገሮች እየሰጠን እንገኛለን። ያው እናንተ ሁሉንም ኢንፎርሜሽን በእርግጥ ደርሷችኋል ብዬ አምናለሁ። ፕራዮሪታይዝ አድርገን ቪዲዮዎችንም ሼር አድርገናቸዋል እንዴት እንደወደመ። ዋር ሰርቪስ ምንም ነገር እየሰጠን አይደለም። ላብራቶሪ በዜሮ ነው ያለው። ጀስት ራንደም ብለድ ሹገር ብቻ ነው እየሰራን ያለን። ከዛ ውጭ ያለ ነገር ግን ጀስት ኢመርጀንሲ የሆኑ ሰርቪሶችን የሚመጡ ኬዞችን ወዲያው ሪሰስቴት የሚያስፈልገው ከሆነ ሪሰስቴት አድርገን ጀስት ኢሚዲየት የሆነ ሬፈራል ነው የምናደርገው ወደ ኒርቢ ሆስፒታሎች ላይክ ያልተጎዱ ሆስፒታሎች አንዳንድ ሆነ ወደ ደሴ ሆስፒታል ነው ሪፈር እያደረግናለን እና ስለምታደርጉልን ትብብር ሁሉ በጣም እጅግ ከልብ አመሰግናለሁ። የምትጠይቁኝ ነገር ካላችሁ ዩ ዌልካም። እሺ ዶክተር ሰላም ታንኪዩ። አሁንም ቅድም እንዳልኩት በዚህ ምሽት ጊዜያችሁን አጥፍታችሁ ከኛ ጋር በመሰባሰባችሁ ደስ ይለናል፣ እናመሰግናለን። እንግዲህ ኤፈርቱ አሁን እንደሰማችሁ ቅድም ቪዲዮንም እንዳያችሁት ሰዎቹ ቲፒኤልኤፍ ሰርጂካል የሆነ ጥፋቶችን ነው አጥፍቶ ሄደው ኢትስ ኖት ኦንሊ ሄልዝ ኬር ሴንተር ላይ ሳይሆን በጤና በትምህርት ቤቶችና ትልቁን ያተኮሩት ጤና እንትን ላይ ነው እና ሆስፒታሉ በፊት ያገለግለው የነበረውን አገልግሎት ማድረግ አልቻለም። አንድ ስቴቶስኮፕ ለአንድ ሆስፒታል እንግዲህ ምን እንደሆነ አወቁት እናንተም። ያለው ችግር ከባድ ነው እና ችግሩን ተረድታችሁ እዚህ አንድ ላይ ሆነን ይህንን ሆስፒታል እናቋቁሙ። ይሄን የኛ ፕሌጃችን እንግዲህ ሁላችንም ቅድም እንደሰማችሁት እዚህ ሄልዝ ኬር
አላያንስ ፒፕል ቱ ፒፕል ሄልዝኬር አላያንስ ሜምበሮች አቋቋም እያንዳንዳችን ፕሌጅ አድርገናል። እኔም እንደዚያው ሜምበር በመሆኔ 1000 ብር ለ12 ወራት ኮንሴኪቲቭሊ ለማዋጣት ፕሌጅ አድርጌያለሁ። ሌሎችም እንግዲህ እንደሰማችሁት ነው ፕሌጅ አድርገዋል እና ፕሊዝ ጆይን አስ እና ይሄንን ነገር እናቋቁም። ችግሩ የራሳችን ነው፣ ችግሩ የሁላችንም ነው። መቼም እንደ ፊዚሻን እንደ ሄልዝኬር ፕሮፌሽናል ሰው ሞተ ሲባል በጣም እንትን ይላል። ሞቱ ደግሞ የሞቱ አሟሟት ደግሞ የሚያሰቅቅ ነው። አሁን እኔ እዛ ሄጄ የሰማሁት በአንድ ትንሽ ከተማ ውስጥ 7 እናቶች ጤና ጣቢያ መድረስ አቅቷቸው አረፉ። ያ በጣም የሚያሳዝን ነው። ይሄ እንግዲህ የሰማነው ትንሽ ስቶሪ ነው። ከዚህ ሌላ አሰቃቂ ስቶሪዎችን እየሰማን ያለ ነው። እጃችንን አጣጥፈን ቁጭ ማለት አንችልም። ፕሊዝ ጆይን አስ፣ ፕሌጅ አድርጉ፣ እርዱን በሀሳብም እና አንድ ላይ ሆነን ደግሞ እንስራ። ከዚህ በኋላ እንግዲህ የፒፕል ቱ ፒፕል ኢኒሼቲቭን ይሄን ሁሉ እንዲሆን የሚያደርግልን ለዚህ ብቻ ሳይሆን በተለያዩ ነገሮች ላይ በኢትዮጵያ ጉዳዮች ላይ ጊዜውን ገንዘቡን ታይሙን አጥፍቶ የሚከራከር ማለት የሚሳተፈውና የሚያቀናጀው ዶክተር እናውጋው የመጨረሻውን እንትን እንድታደርግልን፣ ጥያቄ ከሌለ እሱ እንዲዘጋልን እናደርጋለን። ዶክተር እናውጋው ፍሎር ኢዝ ዮርስ። ኦኬ ታንክ ዩ። በጣም አመሰግናለሁ ዶክተር አብርሃም፣ ሁላችሁንም የተሰበሰባችሁትንም እና እንግዲህ ፒፕል ቱ ፒፕል አንተ ቅድም እንዳልከው አክቹዋሊ ላይክ እንደ እርስ በርስ ለመመስገን አይሆንና ይሄ መጀመሪያ እንግዲህ እንደሚታወቀው በኢትዮጵያን ዘንድ ኢትዮጵያን የሚወያዩበት በተለያየ ሀሳብ በኢኮኖሚም በግብርናም ሴኪሪቲም በሄልዝ ላይ ያለ ፎረም የፒቱፒ ፎረም ነው። እና ፎረም ላይ ብዙ ዲስከሽኖች ነበሩ እና አንተም ለምንድን ነው ይሄ ስለ ጤና እኛስ ሐኪሞች አንድ ነገር ለምን አናርግም እና ብለህ ስጠይቀኝ እንደ ይሄንን ሀሳቡን ሼር አድርጋቸው ፎረሙ ላይ እና ያንን ፎረም ላይ ሼር አድርግ። ፎረሙ በተለያዩ ሁኔታዎች ላይ ተሰብስቦ አክቹዋሊ ኢንተርናሊ ዲስፕሌስ ሊሆኑትን ምን እናርግ ሲባል አንድ ገንዘብ ማዋጣት፣ ሁለት ደግሞ በሄልዝ ላይ ደግሞ ጤናቸውንም እና ለረጅም ጊዜ ደግሞ ቫይስ ፕሬዚዳንት ሆኖ ሰርቭ ያደረገ ወንድሜ ዶክተር ግርማ ከሱ ጋር ሆኖ በፒፕል ቱ ፒፕል ውስጥ ብዙ የተሰሩ ስራዎች አሉ። ኢመርጀንሲ ሜዲሲን ብዙ ስራዎች አሉ እና ሁለታችሁ ይህንን እንድትመሩት ሆኖ ተቋቋመ ማለት ነው። ከዚያ በኋላ አንተ እንዳለው ያንን ወስዳችሁ አሁን አለበት ላይ ሆኗል እና ፒቱፒ ብሪጅንግ ኦርጋናይዜሽን ነው። ብሪጅ ነው የሚያደርገው ዲያስፖራውን ከኢትዮጵያ ጋር። ያንን ኢንተርናሽናል ፕላትፎርም አለው። ኦቨር 100,000 ፒፕል አለ። ጀስት አውስትራሊያ ውስጥ ሪሰንትሊ እንኳን ወደ 17 ፒኤችዲ ያሉ ኢትዮጵያውያን እና በአውሮፓ፣ በአፍሪካ፣ በኢትዮጵያ ውስጥ ኦልሞስት ኦል ዩኒቨርሲቲስ ኢትዮጵያ ውስጥ ያሉ ከፒቱፒ ጋር ኮኔክትድ ናቸው። በፎረሙ በአንድ ወይ በአንድ በዚህም በዚያም ብሎ እና ከሚኒስትሪ ኦፍ ሄልዝ ጋር ኤምኦዩ አለ፣ ከኢፒኤችአይ ጋር አሁንም ያንግ ፒፕል የሚሰሩት ሪሰርች አለ፣ ኒዮናታል ቤዝስ ላይ ትራያንጉሌሽን የሚያደርጉት እና ከዩኒቨርሲቲዎችም ጋር እንግዲህ ስሩ ዘ ይርስ ትራያንጉላር ፓርትነርሽፕ የሚል ነው ዲቨሎፕ ያሆነ። እንዲያውም ትዊኒንግ የሚለውን ቃል አንወደውም። ለምን ትዊኒንግ መጀመሪያ ድሮ ሲጀመር ከሲስተር ሲቲስ እየተባለ ነበር። አሁን እኛ ዲያስፖራው ደግሞ በዌስተርን ኢንስቲትዩሽን ውስጥ ነው የሚኖረው። የዌስተርን ኢንስቲትዩሽን ዲያስፖራው እና ሎካል ኢንስቲትዩሽኖች እንደ ኤግዛምፕል አሁን ኢመርጀንሲ ሜዲሲን ዊስኮንሲን ዩኒቨርሲቲ ዶክተር ግርማ ልድ ያደረገው፣ ጥቁር አንበሳ ዲያስፖራው በፒቱፒ አንድ ላይ ተሆኖ በሎ ኮስት ትሬኒንግ ፕሮግራም ተጀመረ። ዘሴም ቲንግ የኒውሮሎጂ ሜዮ ክሊኒክ፣ ሌሎች ዩኒቨርሲቲ ኦፍ ኬንታኪ ዲያስፖራው እና ጥቁር አንበሳ ሆነው እንደዚያ ተጀመሩ። የትራያንጉላር ፓርትነርሽፕ ኤፌክቲቭ የሆነ ነው። ወደፊትም አሁን ለእነዚህ ሆስፒታሎች
ለነዚህ አሁን ቴንታ ትራያንጉላር ፓርትነርሺፕ ሎካሉ ቴንታ ነው። ግን ኢትዮጵያንስ ኦል ኦቨር ዘ ወርልድ በዲያስፖራ ውስጥ ያሉ እና የነሱ ኢንስቲትዩሽን አብረን የምንሰራ ከሆነ በጣም ሎ በሆነ ኮስት ኢፌክቲቭ የሆነ ስራ መስራት ይቻላል ነው። ይሄ አሰራር ደግሞ በኮቪድ ምን ታይቷል። በኮቪድ ጊዜ አሁን ባህር ዳር ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ የሚሊኒየም ኮቪድ ዩኒት እንዲያውም ይሄ ፌስ ማስኩን የዶክተር ግርማ ባለቤት ነበረች ፕሮፌሰር ራይል ኮርኔት አድርጋ ለነዚህ ሁሉ ብዙ ፌስ ማስክ ተልኳል። ሱሩ ፒ2ፒ ለሮድ ትራንስፖርት ወደ 1500 የሚሆን ጅቡቲ ለሚሄዱት ዌቢናርስ ለፓን አፍሪካን በኮቪድ ላይ እንደምታውቁት ኢቭን ዶክተር ፋውቺ መጀመሪያ ስለ ኮቪድ ያወቀ ምን ሰው አልነበረም። ኤቭሪባዲ ዋዝ ሮንግ እና ስሩ ዛት እኛም አሁን ዶክተር ግርማም አባል የሆነበት አድቫይዘሪ ካውንስል ኮቪድ ኢትዮጵያን ሚኒስትርም አድቫይዝ የሚያደርግ እንደ ፕላትፎርም የሚያገለግለው ፒ2ፒ ነው። ያንን ሰው የሚያገናኝ ስሩ ዛት ብዙ ትምህርቶች ተሰጥተዋል። አሁንም እየተሰጡ ናቸው እና ይሄ ዌቢናሩ ወደፊትም አሁን ገንዘብ መስጠት ብቻ ሳይሆን ገንዘብ እኮ አንድ ሀብታም ወስዶ ይሰራል። ግን ከተሰራ በኋላ የኛን ዩኒክ የሚያደርገው የቴንታ ሆስፒታል ከተሰራ በኋላ እኛ ደግሞ ኢንካይንድ ሐኪሞቹ ሎካል ያለውን እንዴት ነው ወደፊት ልንወስደው ልናሻሽለው የምንችል ኳሊቲ ሰርቪስ እንዴት ሊሻሻል ይችላል የሚለው ማምሹር ላይ ሁላችሁም የምታስቡትና ኢንቴግራል ፓርት ኦፍ የዚህ የእርዳታው ነው ብዬ ነው የማስበው። እና አብሮ አሁን ከዚህ ዋር ኢምፓክት ኦፍ ዋር አንፎርቹኔትሊ ሀገራችን ላይ አስፈላጊ ያልሆነ ዲስትራክሽን የመጣው በሀገራችን ላይ ከፒ2ፒ አንጻር ኦልዞ ሌሎች በግሎባል የምናደርጋቸው ቢኖርም ግን ፎከስ ያደረጉ የሄልዝ ኬር እንግዲህ ለምንድን ነው ሄልዝ አሊያንስ ፒ2ፒ ፎር ይርስ የራሱ የሆኑ ሐኪሞች ሜምበርስ የሚሰራው አለ። ይሄ ግን አሁን ሄልዝ አሊያንስ ግን አንድ ሰው የፒ2ፒ አባል መሆን የለበትም። ስለዚህ ዘ ኔም አክቹዋሊ ኢዝ ጉድ ሄልዝ አሊያንስ የፒ2ፒ ሐኪሞች የፒ2ፒን ደግሞ ጆይን ያላረጉ አሊያንስ በመፍጠር አንድ ላይ ተባብረን የፒ2ፒን ፕላትፎርም በመጠቀም ለምሳሌ ባለፈው ጊዜ ፕላትፎርም በመጠቀም ወደ ቅድም ዶክተር ጌትነት እንዳለው ወደ 80,000 ክሎስ ቱ ዛት የሚሆን ሬስ ተደርጓል። ወደፊትም እናደርጋለን አንድ ዩኒት አንድ ላይ ስለምንሰራ ቢኮዝ ይሄ የኔ ችግር የዶክተር አብርሃም የዶክተር ግርማ ሳይሆን የሁላችን ችግር ነው። የሁላችን ፕሮብሌም ነው። ከዚህ አንጻር ነው የምናየው። የኛ አፊሊዬሽን እኛ የፖለቲካል አፊሊዬሽን የለንም። የኛ አፊሊዬሽን አንድ ነው፣ ያቺም ኢትዮጵያ ናት። በእንደዚህ አይነት ነው አንደርስታንድ የምናደርገው። አሁን ሌላው ስለ ሄልዝ አሜን ስለ ኤጁኬሽን አብሮ ደግሞ ልክ እንደ ሄልዙ ትምህርት ቤቶች ወድመዋል። ስለዚህ አንድ ሀገር በማንኛውም ሀገር በዓለም ላይ አንድ ሀገር ሄልዝን ኤጁኬሽንን ማንፓወርን ያላዘች ያደገች ሀገር የለችም። ስለዚህ ሄልዙ ላይ እንደዚህ እጅ ለእጅ ተያይዘን እንደምናደርገው ሁሉ አሁን ኢንፋክት ኔክስት ዊክ ደግሞ ኤጁኬሽን የፈረሱ አሉ እና ቢልዲንግ ስኩል ኢዝ ቢልዲንግ ኔሽን። እነዚህ ልጆች ዛሬ ትምህርት ቤት ካልሄዱ ምን አይነት ፊውቸር ነው ወደፊት ለእነሱ ትተን የምናልፈው በሚል ሀሳብ አዲስ አእምሮ ከደንቨር ዛሬም እየረዳች እያገዘች ያለ ይህንን ሴት በአይቲ እና ዮሴፍ ሁለቱ ቅድም ሲያመሰግን ነበረ ግርማ። እዚህ ሳርኪ ኢትዮጵያን ኤግዛምፕላሪ የሆኑ ቮለንተርሊ ምንም አይከፈልም በነፃ ሐኪሙንም እነሱ ኤክስፐርቲ ሌላ ነው፣ ግን ሁላችንም አንድ ላይ አምጥተው ሜሴጃችንን ሼር እንድንደራረግ ያደርጉናል እና ኤጁኬሽንም አንዱ እንትን ነው አብረን የምንሰራበት ያለ ነው። አይ ቲንክ ዚስ ኢዝ ሪሊ ላይክ ነቲንግ ኢዝ ኢምፖሲብል ይባላል። ኢምፖሲብል ማለት አንድ ሰው በደንብ አልሞከረም ማለት ነው እና ዶክተር አብርሃም የሁላችሁም ዶክተር ግርማ፣ ዶክተር ተላ፣ ዶክተር ጌትነት፣ ኤልያስ ኤቭሪዋን ዶክተር ምስክር ዚስ ኤክሳይቲንግ። እኛ ፒ2ፒ 23 ዓመቱ ነው እና ብዙ የኢትዮጵያ ኦርጋናይዜሽኖች የሞቱት ይበልጣሉ በህይወት ካሉት እና እንደዚህ አይነት አሁን ኒው ፓራዳይም ሽፍት አድርገን ተገናኝተን መስራት ኤግዛምፕላሪ ነው እና ታንክ ዩ ቬሪ ማች።
Thank you, Dr. Naugao. As usual, inspiration የሆነ ሜሴጅ ነው። አብረን መስራት ማለት ምን እንደሆነ የሚያስተምር ነው እና በዛ ስፒሪት አሁን ቅድም እንዳመሰገንከው እኔም ማመስገን የምፈልገው ዮሴፍ እና አዲስ በእውነት ይሄንን ፒፕል ጆይን ካደረጉ ጀምሮ በገንዘብ የሚተመን አይደለም የሚሰጡት ስራ። በእውነት እኛ አሁን ይሄን ያህል ፕሌጅ አደረግን እንላለን፣ ግን እነሱ ደግሞ የሚያደርጉት የሚያቀናጁት የተለየ ዋጋ የሚሰጠው ነው እና በሄልዝኬር አላያንስም በጣም ላመሰግናችሁ እወዳለሁ። ጥያቄ ካለ ፎርዋርድ ብታደርጉልን መመለስ ዝግጁ ነው። በቻቱ ላይ ጥያቄያችሁን ልታደርጉ ትችላላችሁ። I can read one of the chat. On the chat question, there's a question that from Kala Hiwat that says, how can we buy stuff here? Any custom issues and anything that you can elaborate on from your experience? Okay. እቃ እንግዲህ መግዛት የምትፈልጉ ከሆነ ኢትዮጵያ ውስጥ የሚገቡ የተወሰኑ እቃዎች አሉ። አሁን በፊቱ ከነበረው ትንሽ የተሻለ ነው፣ ግን መጀመሪያ ሊስቱን ለሚኒስትሪ ኦፍ ሄልዝ መላክ ይኖርበታል። ለሚኒስትሪ ኦፍ ሄልዝ ከተላከ በኋላ እነሱ ያንን በኢፕሳ ማነው በኢትዮጵያን ኤፍዲኤ ወይም ደግሞ በእነሱ ባሉ ድርጅቶች ከታየ በኋላ መግባትና ለመግባቱ ይታወቃል። ግን አሁንም ቢሆን ልታውቁ የሚፈለገው ምንድነው እቃውን ዝም ብሎ መላኩ የምትፈልጉት ቦታ ይደርሳል የሚለውን ጥያቄ ደግሞ አለ። ለዚህ ነው አሁን ይሄንን ብሪጅ እኛ የፈጠርንላችሁ። የምትፈልጉት ነገር ካለና የሚደርስላችሁ ካለ ከኛ ጋር አብራችሁ ስሩ። እኛ ማቀናጀት እንችላለን። ያንን ፕሮሰስ ደግሞ ስትሪም ላይን ልናደርግላችሁ እንችላለን። አሁን የወሰድነው ሆስፒታል አለ፣ አብረን እሱን ለምን አንገነባውም? ወይም ደግሞ ሌላ ማድረስ የምትፈልጉ ካለ አብረን ከኛ ጋር ከሰራን ስትሪም ላይን ልናደርግላችሁ እንችላለን። Any other questions? እና ጥያቄ ካላችሁ ሌላ ደግሞ ኢሜል አድራሻችን እዚህ ቻቱ ላይ አለ። በዛ ጥያቄያችሁን በዛ ፎርዋርድ ማድረግ ትችላላችሁ። ሬጂስተር ማድረግም ከፈለጋችሁ ፕሊዝ ሬጂስተር። እንዴት አድርጋችሁ ከኛ ጋር አብረን መስራት እንደምትችሉ በኢሜላችን መገናኘት እንችላለን። የኢሜል አድራሻችን healthallianceforethiopia@gmail.com ነው። I think አንድ እጅ ይታየኛል። እማዋይሽ ደመስ እሺ፣ ስፒከር ማምጣት ይቻላል? ያ እሺ፣ እማዋይሽ go ahead, you can speak. ይሰማል? Yes. እኔ የዛሬ 3 ወር በሙሉ ከቤተሰቦቼ ጋር ሄጄ ቮለንተሪ ጠገዴ ወልቃይት ሁመራ ሰርቼ መጥቻለሁ እና በራሴ ማነሳሳሽነት አንድም ነገር እርዳታ ሳላደርግ ከልጆቼ ጋር ሄጄ ከ1000 በላይ ሰው ትሬት አድርጌ መጥቻለሁ እና ይሄን ያደረኩት ኢሞሽናሊ ተነስቼ 2 ልጆችን እና እኔ ካዘኔ ሆነን ሄደን ከያንዳንዱ ቦታ በያንዳንዱ በየወሩ እያዋጣን ከአማዞን እና ከስራ ቦታችንን ባገኘነው ለምነን ከ18 በላይ ሻንጣ ተሸክመን ሄደን ጠገዴ ሁመራና ወልቃይት ትሬት አድርገን መተናል። ሁሉንም ባናደርግ ህዝቡ እኛም በማየቱ እንኳን መጣችሁልን ዳሜጅ የሆነውንም አሁን በሙሉ ተከታተየዋለሁ ከእስከዚህ
ያ ቦታ ደግሞ እድል አግኝቶ ፎቶግራፉን አንስቼ አምጥቼ ለህዝቡ ባሳየው ኑሮ በጣም የሚያስለቅስና የሚያሳዝን ሁኔታ ነው ሄጄ ያየሁት። ከ10 ቀን በላይ ነው የቆየሁት። ከጎንደር ዩኒቨርሲቲ ቮለንተሪሶችን ዶክተሮችን ይዘን ያው ስክሪን አድርገን ብዙ የአይን በሽተኞችንም ማከም ስላቃተን ባለኝ ዕቃ ከጎንደር ዩኒቨርሲቲ ባሉት ፋርማሲዎች ባገኘሁት ከ300,000 ኢትዮጵያ ብር መድኃኒቶችን ይዤ ሄጄ በተቻለኝ መጠን ብዙ ሰዎችን አይቼ መጥቻለሁና አሁንም እኔ ከመጣው ጀምሮ ምንም እንቅልፍ የለኝም ማለት እችላለሁ። እንደገና ተመልሶ ለመሄድና እነዛን ፕሮሚስ የገባውላቸውን የካታራክት ሰርጀሪ መስራት ትችያለሽ ስላሉ ለዛ እየተዘጋጀው ነውና በእናንተ በኩል ምን እንዴት ነው የሚደረገው? ከናንተ ጋርስ በእናንተ የማገኘው ምንድነው? እንደው በሐሳብም በምንም ፋይናንሻል የምረዳበትን ነገር ካለ አይ ዶንት ሃቭ ኤኒ ብዙም ኢንቮልቭ ሆኛል አቅም ኢሞሽናሊ ተነስቼ ነው ያደረኩትና ፒፕል ቱ ፒፕል ምንድነው የሚሰጠኝ አድቫይስ እና አንዳንድ ነገሮችስ ጋይድ ማደርገዋለሁ። ኦኬ ከሜምበር ይሄንን መመለስ እንፈልጋለ? እንግዲህ እስካሁን ያደረግሽው ነገር በጣም ኤግዛምፕለሪ ነው። ጥሩ ነገር ነው። ኢንዲቪጁዋሊም በራስሽ ተነሳስተሽ ብዙዎች እንዳንቺው እንደዚሁ የሚያደርጉ ብዙ ሰዎች አሉ እና ፋይናንሻሊ የራስሽን ገንዘብ አወጣይተሽ ጓደኞችሽን ማሰባስበሽ ይሄን ማድረግ መቻለሽ ትልቅ ነገር ነው። ዋናው እኛ አሁን እያልን ያለነው ምንድነው አንድ ላይ በግሩፕ ብናደርገው ሞር ፍሩትፉል ይሆናል እና ጆይን ካደረጋችሁን እኛ ደግሞ ያሉንን ሪሶርሶች ከኛ ፒፕል ቱ ፒፕል በኩል ያለው ሪሶርሶችን እዛ ከሚኒስትሪ ኦፍ ሄልዝም ጋር አቀናይቶ ለመስራት ያሉት ዩኒቨርሲቲዎች እንትኖችም ሆስፒታሎችም ጋር ብዙ ግንኙነት ስላለን ከኛ ጋር በኢዝሊ ፋሲሊቴት ማድረግ እንችላለን። እቃዎቹን ማሰባሰብ ትችያለሽ። እዛ በምትሄጂበት ጊዜ ችግር ካሉ እኛ ፋሲሊቴት ልናደርግልሽ እንችላለን እና የኛም አባል መሆን ትችያለሽ። ኦፕን ነው ለማንኛውም ነርስም ማንኛውም ኢትዮጵያዊ ይሄንን ግሩፕ ጆይን ማድረግ ይችላል። እንደዚህ አይነት እፈርቶችን እንከረጅ እናደርጋለን። yes go ahead Dr. Nobel. I think ማዋይሽ አንድ አድቫይስ እዛ የሰራሽውን አይ ቲንክ በሚዲያ ተከታትለናል ሰሞፋስ እና አሜዚንግ ስራ ነው የሰራሽው። ኮንግራቹሌሽን ታንክ ዩ። አሁን እዚህ ያለው እንትን ፕራዮሪቲዎችን አይደንቲፋይ ያደረጉ በፕራዮሪቲ ስለሚሰራ እነ ዶክተር አብርሃም ሊድ የሚያደርጉት ግን ሌላ አድቫይስ ምንድነው ፎረም ላይ አንቺ ያረግሽውን እዛ ፎረሙ ላይ ይሄንን ሰርቻለሁ እንደዚህ ኢንተረስትድ የሆነ ግሩፕ እሱን ፖስት ብታረጁ በጣም ብዙ ሰው ሰፖርት ልታገኝ ትችያለሽ። I think that is the best way. አፓርት ኮሌክቲቭሊ አንድ ላይ ሆኖ ሁሉም ለምሳሌ አንቺ አሁን ወልቃት ስትይ አሁን ከዛ ያባሳለ ሳውዝ ወሎ ውስጥ 10 ታይምስ ልትባይ ትችያለሽ። ስለዚህ ኮሌክቲቭሊ ይሄ ቲሙ where is like ሁሉንም ባንድ አይነት ስለማየው የትኛው ኃይለኛ ፕራዮሪቲ የሚያስፈልገው በሚባልበት ጊዜ ሜቢ አንቺ ፒክ ያደረግሽው ሌላው ሰው ፒክ ላይ ያደርገው ይችላል። ችግር የለም ማለት ሳይሆን ከፕራዮሪቲ አንፃር ግን አንቺ ፒክ ያደረግሽውን ለፎረሙ ፕሬዘንት ማድረግና አብሮሽ ካንቺ ጎን ያንን ሊሰሩ የሚችሉ ሁሉንም ደግሞ ዶኔሽን መጠየቅ ትችላለሽ። ስለዚህ የፎረሙ አባል ካልሆንሽ ጆይን አድርጊ ፎረሙን እና ነጥቦችሽን ፕሬዘንት አድርጊያቸው እዚያ ላይ። ኦኬ እሺ ታንክ ዩ ዶክተር። ግን በነገራችን ላይ በጣም ማዝነው እናንተን የምለው ስለ ጠገዴ ስለ ወልቃይት ስለ ሁመራ ያለው የሄልዝ ኢሹ ነው አምናት ሉኪንግ ፎር ፖለቲክስ እና መንግስት ለምን አልሰራውም አይደለም። ግን እዛ ቦታ ሂዶ ላየው ሰው ግን ምግብ መብላት አይቻልም። ሽንት ቤት የላቸውም፣ ውሃ የላቸውም። እከክ እንዳለችው ቅድም እኛ ያን ህዝብ ሰብስቤ ከ1000 ከ2000 በላይ ነው ግቢው ሞልቶ ያገኘሁት ሆስፒታሉ በሙሉ በሶስቱም በአራቱም ሆስፒታል ሲሄድና ያለው የሄልዝ ኢሹ አሁን አይቼዋለሁ ቪዲዮውን እናንተ የዛ ደግሞ ሂዶ ያየው ሰው ማንም ፎቶግራፊ ያነሳው የለም። ጠገዴ እንዴት ዳሜጅ እንደሆነ መንገዱ እንዴት ዳሜጅ እንደሆነ የጤና በኩል ዳሜጅ ምን እንደሆነ
ቫይታል ሳይን የሚያነሱበት እኮ የለም ይሄ የተባለው ሁሉ እዛ ሀገር ለአንድ አመት ለሁለት አመት አይደለም እድሜ ልካቸውን እነሱ ካገር የኛ ነው ብለው ይዘውት ሲሄዱ ዳሜጅ አድርገውባቸው ሄዱ ህዝቡ ደግሞ ከነሱ ማናደርግም ብሎ ከጤናው በኩል በቃ ምን እንደሆነ ህክምና ምን እንደሆነ የማያውቁ ህዝቦች ነው ያገኘዋቸው እና ስለዛ ሰው ስለዛ አገር አሁን ስለ አዲስ አበባ ስለ ብዙ ሀገሮች ሰምቻለሁ አዎ አክሰሱ አላቸው የትራንስፖርት አክሰስ ያኮ የለው እኔ ሄድኩበት ኤሪያ እኮ አክሰስ የለው እና ይሄን ነገር የመናገሩና የማሳወቁ ጉዳይ ወደ ኋላ ስለሆነ ነው እንጂ I don't know ብቻ ሁሉ ነገር የሚያሳስብ ሁኔታ ነው ያለው በህዝብ በኩል ስንሄድ ያን ሀገር ያንስ ፒክ የሚያደርኩበት ምክንያት nobody's not told me about anything about ስለዛ ያለው ችግር ስለ ክሊኒኩ ስለ ሆስፒታሉ ስለምን ህዝቡ እኮ ደሞዝ የለውም ነርሶች እኮ ደሞዝ የላቸውም ዶክተሮችም የላቸውም በጀት አሁን ይፈቀድላቸዋል የተባለ ግን ጋውን ለብሰው ነው ቆመው ህዝቡን አይዟቸው ይያል በቃ ኢሞሽናል ሰፖርት ነው የሚሰጧቸው እና ያን ህዝብ ደግሞ እኔ ጆይን አንዳው በተቻላችሁ መጠን አሁን እንዳላችሁት አንዳንድ ሐሳብ ከናታግጬ ግን በተቻለ መጠን ፖስት አድርገው አለው እንግዲህ ለማስ ሚዲያ እንዴት እንደምናገር ያ እንግዲህ ማድረግ የምንችለው ይሄንን ነው አሁን አንቺ እዛ ቦታ ሄደሻል ያየሽው ነው ደግሞ አንቺ ያላየሽው በሌላ ቦታዎች ደግሞ ዘሴም ችግሮች አሉ ኢትዮጵያ ውስጥ ለ30 አመት የተሰራው መጥፎ ነገር አሁን በፖለቲካውን እንተውና ከዚህ በኋላ እኛም ደግሞ ለ30 አመት ዝም ብለን ቁጭ ብለን ነው ከረምነው አይደለም እንዴ the last 15 months ነው እንጂ ብዙዎቻችን ምንም ነገር ያደረግነው ነገር የለም እና ማስተዋወቅ ያስፈልጋል የግዴታ አሁን ያንቺ ፓሽኔት ሆነሽ የምትናገሪው ነገር ለሌሎች እንዴት ደግሞ ካሳወቀ ደግሞ ህዝቡ ይሰጣል ይረዳል ሐሳቦችን ይሰጣል ገንዘብ ብቻ ሳይሆን ሐሳብ ራሱ መስጠቱ ትልቅ ነገር ነው እና ቀደም ዶክተር ናውጋው እንዳለው እኛ አሁን ሲስተማቲክሊ እያንዳንዱ አንድን ሆስፒታል ወስደን ካቋቋምን በኋላ ወደ ኔክስት መሄድ ነው የምንፈልገው እንደዛ ያደረግን መስራት ይኖርብናል ያለምለዛ yes እርዳታ አንቺ ፕሮሚስ ያረጋቻቸዋል ፉልፊል ማድረግ ያስፈልግሽ ይሆናል ያስፈልጋል ግን ኢንዲቪጁዋል የምናደርጋቸው ነገሮች ድራስቲክ የሆነ ለውጦችን ላያመጡልን ስለሚችሉ ህብረት ያስፈልጋል ግዴታ ህብረት ያስፈልጋልና አንድ ላይ መስራት አለብን እና yes thank you for what you did በጣም ነው impressive ነው yes okay ማዋይሽ በጣም ጎበዝ ነሽ በጣም ነው ማደንቀሽ ብዙ ነገር ካንቺ ተምሬያለሁ ሳራ ነኝ እና one of the things ከስራሽ ስራ ውስጥ በጣም የጠቀመ ነገር ቢኖር ችግሩን አውጥተሽ መናገርሽ አውጥተሽ ስለተናገርሽና ስለሰማው ነው የካትራክት ሴት ገዝቼ ለጎንደር ዩኒቨርሲቲ ሰጠሁት እና ስራሽ መቀጠል አለበት አሁን እንዳሉሽ ዶክተር ናውጋውም ዶክተር አብርሃም አስተዋውቂው ተናገሪው በሁሉም ቦታ የሰማ አንድ ሰው አንድ ነገር ሊያደርግ ይችላል እና በርቺ ነው ማለት thank you sir thank you okay ሌላስ ሌላ አንድ ጥያቄ አለ ማርታ እሺ ማርታ go ahead Martha, are you on? Okay, አቤት ይቅርታ ይሰማል ስራ ላይ አሁን ይሰማል yeah go ahead ናይስልኝ በጣም ነው ማመሰግነው I'm a proud member of P2P ለረጅም ጊዜ thank you ዶክተር ናውጋው ለረጅም ጊዜ ይሄን ድርጅት ይዘህ በመቆየትህ ለአሁን በተቀናበረ መልክ ሪች አውት ለማድረግ ስለረዳን በጣም ነው የምናመሰግነው እኔ ማለት የፈለኩት እንደተነገረው በጣም ብዙ ጥረት አለ ተብሏል በአሁኑ ሰዓት 40 ፉት ኮንቴይነር በቦልቲሞር ላይ አለ ለመሙላት ጥረት ያደረግን ነው ሺፕመንቱን እነ ዶክተር ጌታቸው አስረሳኸኝ ለማገዝ እናግዛለን ብለዋል እና የሚሄድ ዕቃ ኦንላይንም ኦርደር ማድረግ የሚቻልበት ሁኔታ ካለ ሬዲ የሆነ 40 ፉት ኮንቴይነር ሜዲካል ማቴሪያል ለአርሚው በተለይ እንዲሄድ እያደረግን ነው እዛ ላይ የተቻለንን
ይረዳል ይጠቅማል የምንለውን ነገር ብንሞላው ጥሩ ይመስለኛል። እንደዛ ነው ማስበው። ሲስተር ማዋይሽ ባለችው ላይ አዳፕት ለማድረግ ክሎዝሊ ነው የምንሰራው። በሳይኮሎጂካሊም ሆነ በአንዳንድ ነገር እንተጋገዛለን። ወልቃይት ላይ በቲፒኤልኤፍ የተሰራ ኦልሞስት የባንኮክን አይነት የሚመስል ሆስፒታል አለ። ዳሜጅ አድርገውት ሄደዋል። በእርግጥ ነው ግን እንደነዛ አይነት ቦታዎችን ወጣ ያሉ ቦታዎችን አቴንሽን ቢያገኙ ሪሃብ መሆን ይችላሉ። ሚሊተሪው በጣም ችግር ላይ ነው ያለው። ፖስት ሰርጀሪ ያለው የሪሃብ ሁኔታና ያሉትን ኦልሬዲ ሴንተሮች አንዳንድ ትናንሽ ሰፖርት በመስጠት ለሪሃብ ሁሉ መጠቀም እንችላለን። አሁን ካለው ሁኔታ ጋር ሪሌት ለማድረግ ብንሞክር እንችላለን በሚል ነውና አንዳንድ ሴንተሮች የግድ አክቹዋል ለምሳሌ ደብረ ብርሃን፣ ደሴ ምናምን ላይም ባይሆኑ እንደ ያው ባህር ዳር እና ጎንደር እንደሚደረገው እንደዛ አይነት ሴንተሮችን ለሪሃብ እንኳን ለመጠቀም አክሰሰብል ይሄ ወልቃይት ያለው በጣም የሚገርም አይነት ሆስፒታል ምንም መንገዱ እንኳን የለውም። አሁን እንትን ለማድረግ እየሞከሩ ነው ግን በጣም ትልቅ ሆስፒታል ነው እና እንደነዛ አይነት ሴንተሮችን ባክአፕ ሊሆኑ ይችላሉ። የግድ አክቹዋል ችግሩ ያለበት ቦታ ብቻ ባይሆንም ለማለት ነው። አመሰግናለሁ። እና ኮንቴይነሩን ለመሙላት የምትችሉ ሰዎች በተለይ ዲኤምቪ ኤሪያ ላይ ያለን አለበለዛም ከያለንበት ኦንላይን ኦርደር አድርገን መላክ እንችላለን እና ያንን ኢንፎርሜሽን ለመስጠት ነው። አመሰግናለሁ። በጣም ቴንኪዩ ዶክተር ግርማ፣ ዶክተር ጌትነት፣ ሁላችሁም ኤልያስ ለምታረጉት ነገር ሁሉ በጣም እናመሰግናለን። ሌላ ሶስተኛ ትዊኒንግ የሚባለውን ሆስፒታል እንደነዚህ አሁን እንዳሉት ነን ፕሮፊት ኦርጋናይዜሽኖች እንድናደርግ አንዳንድ ክራይቴሪያው ምንድነው የሚለውን ምክንያቱም ባለን ኮኔክሽን ለመጠቀምና እንዲሁ ትዊን እንዲያረጉ ለማድረግ አንዳንድ ምን የሚያጋጥሙንን ድርጅቶች ምንድነው ፕሮሰሱ ለማድረግ የሚለውን ወይ ዌብሳይቱ ላይ ወይም ደግሞ አፕዴት ምታደርጉ ቤዚክ የሆኑ ነገሮች ካሉ ለማለት ነው። ታንክ ዩ። ኦኬ፣ በቱኒኑን በተመለከተ ምስክር ሽካንጊ ኦቨርቪው ገና አሁን አንቺ ላቀረብሽው እንትን እናመሰግናለን። ስለ ኢንፎርሜሽኑ ጥሩ ነገር ነው፣ መረዳዳት ያስፈልጋል። እስቲ ስለ ቱኒንጉ ጓሄድ ምስክር ምሳጃት ቃል እሺ አሁን የትዊኒንግ ፕሮሰስ basically if አሁን እንደ አንቺ organization ካለሽ or if you're part of a group and want to work with specific hospital የመጀመሪያ የምናደርገው ከሚኒስትሪ of health ጋር ለማገናኘት ነው እና we've listed all the contacts on the website so you can እናንተም ራሳችሁ ኮንታክት ማድረግ ትችላላችሁ directly. Again, so once you fill out that form or contact us, the first thing we do is send you to the Ministry of Health so that they can help you decide on the most priority hospital that needs help. Since they have the bigger scope of understanding of what's being donated nationally and how they're going to be allocating it to the different hospitals, they have the best judgment of assessing and determining what hospital is in need. So they will connect you with the hospital. As far as the contributions of the groups or the organizations, though, that's up to you. So we are not limiting people on just giving financial donations or medical supplies or covering the full cost of the restoration. The thought is if you can donate and if you can raise money for $15,000, then this is an incentive for you to kind of specify the hospital, get in contact with the CEOs of the hospital, learn exactly what the damages are and how you can help. And then when you're fundraising, you'll be able to show exactly what's missing and what you're planning to restore and help raise a certain amount of money or help direct medical resources directly to them. So the process is just you fill out that form, we'll connect you with the ministry and the ministry will get back to you like they did the Healthcare Alliance group with the CEOs of the hospitals, and then the CEO will be able to show you and tell you all the damages that have happened. Yeah. Thank you, Mr. Kerr. Yes, this is the clear message, you know, and Dr. Mano, Sister Mawayesh and Martha, በዚህ አጋጣሚ ወደ ፒፕል ቱ ፒፕል ሄልዝ ኬር አላያንስ እንጋብዛቸዋለን እንድትመጡ። ምክንያቱም ብዙ አይዲያዎች እና ብዙ እንትኖች ስላላችሁ ከኛም ጋር አንድ ላይ ሆኖ መስራት ይቻላል። አሁን
እኛ እያደረግን ያለነው የተንታ ሆስፒታልን ወስደናል። ያ ተንታ ሆስፒታል እንዳያችሁት አንድ ስቴቶስኮፕ እና አንድ ቢፒ አፓራት ነው ያላቸውን እቃዎች በሙሉ አውድሞባቸዋል። ያደረግነው ምንድነው የሚያስፈልጋቸውን ኒድ አሰስመንት እየሰራን ነው ያለነው። ያን ኒድ አሰስመንት እንትን አድርገን አሁን ሰከንድ ፌዝ ላይ ነው ያለነው። ከዚህ በኋላ ደግሞ ገንዘብ አሰባስበን እነኛን ነገሮች በአስቸኳይ አሟልተን ስራ መጀመሪያ በፊት ይሰሩት የነበሩት ስራ ለማድረስ ነው ጥረታችን እና ኢንዲቪጁዋሊ ሆስፒታሎችን ብቻችንን ማቋቋም አንችልም። እንኳን ሆስፒታል ይቅርና ጤና ጣቢያዎችን ማቋቋም አንችልም። ሄልዝ ፖስቶችን ማቋቋም አንችልም። ወጪው ብዙ ነው፣ እንደገና ደግሞ ኤፈርቱም ብዙ ነው። ግን አንድ ላይ ከሆን በእያንዳንዱ የምትፈልጉትን ነገር ለምሳሌ ኢንተንታን ከጨረስን በኋላ ወልቃይት ከሆነ ወደ ወልቃይት እንሄዳለን። በግሩፕ አንድ ላይ እንስራው ነው ዋናው ትልቁ ሜሴጁ። አንድ ላይ ከሆን ደርብ ያብር አንበሳ ያስር ነው። ያለመለዛ ኢንዲቪጁዋሊ ዴንታ እናደርገውም ያለው ማግኒቲዩዱ በጣም ከፍተኛ ስለሆነ እና I will ask you guys to join us እና አብረን እየተመካከርን ብዙ ነገሮችን አብረን መስራት እንችላለን። Thank you. ዶክተር አብርሃም አንድ የመጨረሻ ጥያቄ አለ። አማረ you can talk. እሺ go ahead Amara. ሄሎ ይሰማል? Yes. መልካም። ይሄ በጣም ጥሩ የሆነ ዲስከሽን ነው በእውነቱ። I'm very very glad to hear all this report. እኔ ዛሬ በአጋጣሚ የገባሁት ኢሜል ደርሶኝ ይሄን ነገር እስቲ ምንድነው ብዬ ነው የገባሁት እንጂ እንደዚህ አይነት ነገር መኖሩን አላውቅም። ምንድነው ነው ሻኪንግ ሪፖርት የሰማሁት? በጣም ብዙ አስደንጋጭ ነገሮች ተነግረዋል። ግን ይሄ አሁን እዚህ ግሩፕ ውስጥ ስንት ሰው እንዳለ አላውቅም። እኔ አሁን የከባድ መኪና ሾፌር ነኝ፣ እየነዳው ነው፣ ምንም ነገር አላየም ስንት ሰው እንዳለ ምናምን። ለዚህ ነው ቻት እንትኑ ላይ የዶኔሽን ሊንኩን ላኩልን ብዬ የነበረው ለዛ ነው። እየነዳው ስለሆነ ማድረግ አልችልም። ይሄም ብዙ ሰው እንዲሳተፍ ለምንድነው ኢትዮጵያዊ የሆኑ ዩቲዩበሮች ስላሉ በዛ በዩቲዩበሮች በኩል አንድ ቪዲዮ ሲለቁ 50,000 በላይ ሰው ነው የሚመለከታቸው በአንድ ቀን። ይሄንን አሁን እኔ አንድ ምሳሌ ነኝ፣ አላውቅም ነበር፣ ዛሬ ለመጀመሪያ ጊዜ ሰማሁ። ሌሎች ብዙ ሰዎች መርዳት የሚፈልጉ ሰዎች ስላሉ ይሄን ነገር ከዩቲዩበሮች ጋር ተነጋግሮ በራሳቸው ዩቲዩብ ብዙ ሰው በአንድ ጊዜ ሊያዳምጥ የሚችልበትና ዶኔሽን የምንሰበስብበትን ነገር ብናመቻች ጥሩ ነው። ስለዚህ በኢሜሉ ላይ ሊንኩ ከተላከልኝ ልክ ቤት ስገባ ወይም ደግሞ ስቆም ዶኔት ማድረግ እችላለሁ። እየነዳሁ ምንም ነገር መስራት ስለማልችል ነው። አመሰግናለሁ። አቶ አማረ እንዴት አገን ልናገኝ እንችላለን? ስልኬን ቻቱ ላይ ስልክን ቻቱ ላይ ብታደርገው በዛ መሰረት ኢሜልን አግኝተን በዛ ኮንታክት ልናደርግ እንችላለን። ዳይሬክትሊ ፎርዋርድ እናደርጋለን። ኢሜል አለ እዛ jonna2001@yahoo.com የሚለው ነው። ኦኬ የኔ ኢሜል ካገኛችሁ በአንድ ቋት መሰብሰቡን በጣም ነው የምደግፈው። የተወታተነ እርዳታ ማድረጋችን አይጠቅምም። እናንተ ሁሉ አሰስመንቱን ሰርታችኋል። የት ቦታ ምን እንደሚፈልግ ታውቃላችሁ። ስለዚህ በእናንተ በኩል ዶኔሽኑ ቢቀጥል አይ ቲንክ ጥሩ ነው ብዬ ነው የማስበው። ከአሁኑ ሊንኩ ላይ ስልኬ ላስቀምጥ እችላለሁ። ብዙ ሰዎችንም ማስተባበር ይችላል። እንደዚህ አይነት ዲስከሽን መሆኑ ባቅኖረው ብዙ ሰው እንዲገባ ማድረግ ይችል ነበር to be honest። ስለዚህ ከእናንተ ጋር አብሬ ለመስራት በጣም ፈቃደኛ ነኝ። ሌሎችም ሰዎች ደግሞ እዚህ ግሩፕ ውስጥ እንዲገቡ ማድረግ ይችላሉ። ምንድን ነበር አንድ ጊዜ እናንተ ኢሜል አድራሻችሁን እስኪ አንድ ጊዜ healthcare Alliance ይቅርታ Health Alliance for Ethiopia. Okay. I think I got it. አማረ ፎሎ አፕ ኢሜል እንልካለን። ማየት ለተደረጉት በሙሉ ሊንኩንም የዶኔሽን ሊንኩንም ኢንክሉድ እናደርገዋለን። ሌሎችን ቪዲዮዎች ካሏችሁ ቪዲዮዎቹንም ብትጭኗቸው ብዙ ሰው ያያል። እጅግ በጣም ልቤን የተነካው እየነዳሁ ነው። አንዳንድ የተለቀቁ ነገሮችን ማየት አልችልም፣ ግን እሰማ ነበር እያንዳንዱ ነገር። አመሰግናለሁ። ጥሩ በጣም እናመሰግናለን አቶ አማረ። እንግዲህ እንደዚህ አይነት ኢትዮጵያውያኖችን ነው የምንፈልገው። ይሄ የሐኪሞች ወይም ሄልዝ ኬር ፕሮፌሽናል ግዴታ ብቻ አይደለም፣ ይሄ እያንዳንዱ ኢትዮጵያ ግዴታ እና አንተም እኛን ጆይን አድርገን ጓደኞችም ጆይን አድርጎ አይኖ ብዙዎቻችሁ ገንዘብ እንደምትሰጡ፣ ግን ያን ገንዘብ ደግሞ የሰጣችሁት ገንዘብ ስራ ተሰርቶበት እንድታዩት እንፈልጋለን።
ከምትሰጡት ገንዘብ ደግሞ ለሌሎችም ለጓደኞች 5 ሳንቲም ወደ ሌላ ነገር አይሄድም። ይሄ ዊል ጋራንቲ እኛ ራሳችን ገንዘብ ስለምናዋጣ እንነግራቸዋለን። ይሄን ሆስፒታል እናቋቁማለን 100 ብር ብትሰጠኝ ያ 100 ብር እዛ ሆስፒታል ላይ ነው የሚሆነው፣ ሌላ ነገር ላይ አይውልም። ይሄን ደግሞ 100% ኮንፊርም ልናደርግላችሁ እንችላለን። ስራው ተሰርቶ በሚቀርብበት ጊዜ በፒፕል ስም በደንብ ነገሩ ተዘጋጅቶ ይቀርባል፣ ሜምበሮች በሙሉ ይዳረሳል። ስለዚህ በጣም እናመሰግናለን። ጥረት ጥሩ ነው። ጓደኞችንም አሳትፋቸው። እኛ ሁልጊዜ እንደዚህ አይነት ሀሳቦችን እንፈልጋለን። በኢሜል ድረስ አድርሰን ወይም ደግሞ ተገናኘን እና አመሰግናለሁ። ቀስ እያልክ ንዳ። ኦኬ ዮሴፍ፣ ሌላ ነገር አለ ከመጨረሳችን በፊት? ሌላ ጥያቄ ያለ አይመስለኝም። ይሄው ነው እንግዲህ በጣም እናመሰግናለን አብራችሁን ስለመጣችሁ። አይ ቲንክ 2 ሰዓት ማርክ አደረግን መሰለኝ ከተሰበሰብን። በዚሁ እንግዲህ እንዘጋለን የዛሬውን እንትናችን። ይሄ መጨረሻ አይሆንም፣ ቦዘር እናደርጋቸዋለን። ፕሊዝ ጆይን አስ፣ ዶኔት አድርጉ፣ ስጡ። ዛሬ ያልሰጠነው መቼ እንደምንሰጥ አላውቅም። ይሄ በጣም አስቸኳይ እና አንገብጋቢ ሁኔታ ላይ ነው ያለነው። ፖለቲካውን አሳይድ እናደርግ። እኛ ፖለቲካኖች አይደለንም። አገራችን ህዝባችንን ነው የምንደግፈው። ፕሊዝ ያቺ የአማራ እናት፣ የአፋር እናት፣ የኦሮሞ እናት ማልቀሳቸው ይብቃ። በየሙዳው አይሙቱብን፣ እናድናቸው። ታንክ ዩ ቬሪ ማች። በጣም እናመሰግናለን። Thank you.